ይቅርታ ተቋርጦ ነበረ። አይ ቲንክ አሁን እየሰራ ነው መሰለኝ። ይሰማላውን ድምፄ ተቋርጦ ነበረ። ቴክኒካል ፕሮብለም መደምደሚያ ሳናደርግ አንዳንድ ሰው ድል ሳልሰጥ ነው የተቋረጠው። አይ ቲንክ ከሚቀጥለው ሳምንት በኋላ በዩቱብ ነው የሚጀምረው። እንደዚህ የመቋረጥ ችግር አይገጥመውም እሱ። ሰብስክራይብ ማድረግ ደግሞ እንዳትረሱ፣ ዩቱብ ቻናላችንን ደረጀ። እሺ ደሬ ገብተህ ውጣ እስቲ አንዴ። ነጂ ታንክ ዩ ሶ ማች። ሊያ ያው መሀል ሜዳ ብያለሁ፣ መሀል ሜዳ ብያለሁ። ኪያ ታንክ ዩ በጣም ገባ። በጣም ቆይቶ ነው ግን ማይ ሰላም ብያለሁ። ሰላም ሰላም፣ ጤና ይስጥልን። በጣም እንደምን አመሰግናለሁ። አለሁልህ። ያ አንድ ደቂቃ አናገርና እወጣለሁ። ከዛ በኋላ እሺ፣ መሐመድ ሳኒ ዙቤር የሚለውን ብታስገባ በጣም ደስ ይለኛል። ጥሩ ሰው ማን ነው። የሚባል? መሀል ሜዳ የሚሆን ነው። መሐመድ ሳኒ ዙቤር እሺ ጥሩ እየላከልህ ነበረ። እሺ ትንሽ እኔ እንትን የሚለኝ መጀመሪያ አንቀጽ 39 አይመለከተንም። እኛ ኦሮሞዎች ኢትዮጵያ የኛ ሀገር ነች። ይሄ ነው አንደኛው እያስጠቃን የነበረው እስካሁን ድረስ። ሀገራችን ነች ኢትዮጵያ፣ የትም የምንሄድበት እንትን አይደለችም። እሱም የምጽፉት አንዳንዶቹ ማውቃቸው የኦሮሞ ልጆች የሚጻፉ ነበረ፣ ኢሞሽናል ሆኖ ወይም ተናዶ ምናምን አለ። ግን ትንሽ የሚያናድድ ነገር አለ፣ የሚያስከፋ። ጠቅላይ ሚኒስቴሩ ጋር ቀርባ፣ ጠቅላይ ሚኒስቴሩ የኦሮሞ ልጅ ነው፣ የኢትዮጵያ ልጅ ነው። እሱንም እኛንም የሚሳደብ ነገር መንጋ ምናምን የጣልናቸውን እየበሉ የነበሩት ውሾች እኛን ተመልሶ መሩ። በኢትዮጵያ እኛ አንደራደር ምናምን የምትል ነበረች። 10 ደቂቃ ግጥም እዛ ቤተ መንግስት ውስጥ ታቀርቡ። በጣም የሚያሳፍር ነው። እንደዚህ የሆነ እኮ እንዴት ከነዚህ ሰው ጋር ይኖራል ተብሎ ነው ሰው ተናዶ አንቀጽ 39 የሚጽፈው። ግን አገሪቷን ለማንም መስጠት አንችልም። ከሆነም እነሱ ወጣሉ እንጂ እኛ አንወጣም ብዬ ነው እንትን ብለው። ሁለተኛ ነገር ዛሬ ትንሽ የሚያናድድ ነገር አለ። ድሬዳዋ ላይ ምን አለ መሰለህ፣ ትላንት ማታ ዓመት በዓል ነበረ እየጠጡ ነበረ። የሆነ ድሬዳዋ ላይ ሁሌ ሰፈር አለ፣ አዲስ ከተማና ቀፊራ ይባል። ቀፊራ እንዳለ የኦሮሞ ልጆች ነን፣ አዲስ ከተማ የአማራ ልጆች ናቸው። ጠጥቶ ገብቶ እዛ ማታ ሰው በተኛበት ባጃጅ ሰባብሮ ሄዱና ጠዋት ቤተ መንገድን ከንቲባ ቢሮ ሄደው የኦሮሞ ልጆች እንደዚህ ባጃጆቻችን ሰበሩ ሲባል ሂዱ አናቅላችሁም፣ ባጃጆቻችሁን አድሳችሁ እናንተ ተጠቀሙበት ተብሎ ተባሮ እነሱም በንዴት እዛ ሰፈር ሄዶ ሌላ ጥፋት እንዴት ነው መንግስት እያለ ሂዱና እናንተ ራሳችሁ እርስ በርስ ተጨራራሱ ነው? ምንድን ነው መንግስት ራሱ እየሰራ ያለ ያለው? መንግስት ራሱ አስተማማኝ አይደለም፣ የሚያስተማምን ነገር የለም። ለውጡ ወደ ታች አልሰራም፣ አንደኛ ነገር። ሁለተኛ ነገር ለውጥ አለ ተብሎ እስከዚህ ለሰው አይሰደብ፣ ቤተ መንግስት ውስጥ ቆመ መንጋ ውሻ ምናምን ምናምን። በጣም የሚያናድድ ነገር ነው። ብቻ ያለው ነገር አብረን እንኑር ስንባልም ብዙ የአማራ ልጆች አብረን የሚያኖሩ ሰዎች አሉ። ሁለተኛ ነገር እዚህ አሁን ጎረቤት አለ። አሁን እያየሁ ሊብ ላይ በጣም ወደው ነበረ፣ ከመጠን በላይ የአማራ ልጅ ነው። በጣም ቀርበዋለሁ። በየሰዓቱ ነው በየደቂቃው ነው ወደ ቤቱ ቤት። ግን እሱ የምጽፈው ነገር በጣም አጸያፊ። እኔ መጻፍ እየፈለግኩኝ ለሱ ብዬ ግን አልጽፍም። ለምን? ስለምወደውና ሞራሉን ስለመጠብቅ የሀገሬ ልጅ ነው ብዬ ስለማስብ። እሱ የወሎ ልጅ ነው፣ እኔ ድሬዳዋ ልጅ ነኝ። እኔ ኦሮሞ፣ እሱ አማራ ነው። አንድ ሀገር ነው ያለን አለ። ግን እሱ የምጽፈው መንጋ ቄሮ ምናምን። ቄሮ ማለት የኦሮሞ ወጣት ማለት ነው። ምንድን ነው ይሄ ሁሉ ስድብ? እንዴት ከነዚህ ሰዎች ጋር ይኖራል? አንዳንድ ጊዜ እኮ ቅር ይላል። ሰው እኮ ትናደዳለህ፣ ይሰማሃል ማንነት ሲነካ። ገባለህ? ሴንሲቲቭ ሴንሲቲቭ የሆነ ነገር ወጥቶ እየነኩ ቁስል ቁስልን ቁስል ቁስልን ሲሉ በጣም መሀል ሜዳ የሚያስገን ነገር አይናገሩም። አንድ ቀን መሀል ሜዳ የሚያስገን ነገር ብትናገር ወጥቶ አናት አናትን ነው የሚሉ።
ኦሮሞን የሚያደራጅ ሰው አይፈልጉም። ጁዋር የሚጠላው ሌላ ነገር አይደለም። ጁዋር አማራ ጨርሶ ብሎ አያውቅም። ኦኬ ታንክ ዩ ኦሮሞ ብቻ በጣም ስለሰጠኝ ሀሳብ በጣም ነው ማሄ። የሚያማልደው። ብቻ አሁን አንድ ነገር ብቻ አንድ ጥያቄ ልበልህና እድል ላልከው ለሌላ ሰው እድል ልስጥ። መጀመሪያ እኔ ልል መሐመድ ሳኒ የምፈልገው ዙቤር የሚለውን በጣም አስገባልኝ። በጣም አሪፍ ሰው ነው። መሀል ሜዳ የሚል የኦሮሞ ልጅ ነው፣ የጅማ ልጅ ነው። በጣም ነው የምወደው። ከአንተና እሱ ነው የምከታተለው። ሌላ ሰው አልከታተልም፣ አልወድም። እሺ፣ አንድ ነገር ልበልህ እኔ እንደ እሺ በለኝ እስኪ። አንድ ታላቅ ወንድምህ ማለት ነው እና የድሬዳዋ ልጅ ስለሆንክ ደስ ብሎኛል። ድሬን ትንሽ አውቃታለሁ። ሙቀቷ የሚመች ህዝቡ የሚመች የአንድነት የፍቅር በጣም ከተማ ነች ድሬ እና ያ ደስ ያለኝ የአንተ ንግግር ኢትዮጵያ ማን አንወጣ ከኢትዮጵያ አንወጣም እንዴት የሚሆን ነው? ከኢትዮጵያ የትም አንሄድም ነው። ሌላ ደስ ያለኝ ያ ደግሞ ከፈለጉ እነሱ ይውጡ የሚባለው ነገር አሁን ትክክል አይደለም። እኛና እነሱ መሀል ሜዳ ላይ ቦታ የለውም። አንደኛ መናደድ ከቅድም አንድ ከአዲስ አበባ የደወለ ልጅ ጋር ስናወራ ሰምተህ ከሆነ መናደድ የኦሮሞ ባህል አይደለም። መከፋት ቶሎ የኦሮሞ ባህል አይደለም። ተሰደብኩ ማለት ራሱ የኦሮሞ ባህል አይደለም። መንጋ ኦሮሞን አይወክልም። መንጋ ቄሮን አይወክልም። አንተን አይወክለኝም ብለህ ካመንክ፣ ለምሳሌ ቄሮ መንጋ አይደለም በእኔ እምነት ማለት ነው። አይደለም። ምክንያቱም ቄሮ የኦሮሞ ወጣት ወጣት ማለት ነው። ያ የኦሮሞ ቄሮ ወጣት ወጣት ማለት ነው። ለእኔ ፋኖ ግን መንጋ እኮ አይደለም። ፋኖ በአፋ ወጣ ወጣት ነው። ስት አባቴ አንድ ነገር አስጨርሰኝ እንስማማ። አስጨርሰኝ መሀል ሜዳ አስጨርሰኝ እንሄዳለን። እሺ አስጨርሰኝ። በቄሮ ስም በደል የሚያደርስ አለ፣ በፋኖ ስም በደል የሚያደርስ አለ፣ በእጀቶ ስም በደል የሚያደርስ አለ፣ በመንግስት ስም የሚበድል አለ፣ በህዝብ ስም የሚበድል አለ። አንተ ላይ ስምህን ጠርተው አንተ ላይ እስካላነጣጥሩ ድረስ ንቀህ ማለፍ አንድ ነገር ነው። ሌላኛው ደግሞ አማራና ኦሮሞ ብለህ ብዙ ባት ላይ ደስ ይለኛል። በለዛውም ድሬዳዋ ውስጥ እንደዚያ ችግር ተፈጥሯል። መሬት ላይ አለ አውቃለሁ፣ ችግር አለ። ግን እንደ ወጣት ገና ነው። ኢትዮጵያ የወጣት ነች። ሁለተኛ መንግስት ደግሞ ሁሉ ቦታ መቆጣጠር አይችልም። ለመመራት ዝግጁ የሆነ ህዝብ ከሌለ፣ ለምሳሌ እዚህ ሀገር በጣም የተጠናከረ መንግስት ነው ያለው። ሰው ግን ይገደላል። ልዩነቱ ምንድን ነው? ተከታትሎ ያስራል መንግስት እንጂ ለእኔ መንግስት ዘበኛ ጠብቆኛል። አሁን በማወራበት ሰዓት ላይ አንድ ወንጀለኛ መጥቶ ሊገለኝ ይችላል። አቃለሱ መንግስት ገና ለውጥ ላይ ያለው መንግስት ይቅርና ጠንካራ መንግስት እንኳን እንደ ህብረተሰብ እኔ እናንተ ተለውጠን ወጣቶች ሆነን ተለውጠን ሽማግሌዎች ተለውጠን በመስራት በመተባበር በመከባበር ካልተኖረ በስተቀረ ማንኛውም ምድራዊ ኃይል ሰውን ተቆጣጥሮ አይችልም። ድሬዳዋ ብቻ መቆጣጠር አይቻልም። እያንዳንዱ ቤት ፖሊስ ካላ እያንዳንዱ ቤት ፖሊስ ብታቆም ጓዳ ውስጥ ሰው ሊደባደብ ይችላል። በር ላይ ፖሊስ አቆሙ። ሰው በየክፍሉ ፖሊስ ልታቆም በራስ ከራስ ጋር ልትጣላ ትችላል፣ አይደለም ከሰው ጋር። ሰው አስተሳሰባችንን ቀይረን ችለን መሻገር አለብን። ከአንተ አሁን እኔ የምመኘው ምንድን ነው? የምጠብቀውም ደግሞ ታስታውቃለህ፣ ቅንነት ያለው ከፊትህ። ምናልባት የድሬ ልጅም የኦሮሞ ልጅም ስለሆንክ ነው። ከየትም ያመጣኸው አይደለም፣ ከአስተዳደግ ያመጣኸው ወላጆች እየነገርሁ ነው። እሱ ምጽፈው ከምን ብሶት እንደምጽፍ ጎረቤትህን ከምን ብሶት እንደምጽፍ አታውቅም። እኔ በማምነው በእኔ እምነት መውደድ ያለ ምክንያት ነው። እሱን ውደደው፣ አትጥላው፣ አትጻፍ። ደግሞ እሱ ቄሮ መንጋ ነው፣ አልገባውም። አንድ ቀን ይገባል። ቄሮ መንጋ እንዳልሆነ አንተ አሳየው። ያንተ መልካምነት ያሸንፋል። እኔ ከማወራው ይልቅ የማደርገው ነው ጮሆ የምናገረው። እኔ በዚህ እድሜ እችን አሁን የነገርኩህን ከጨመርክ ከኢትዮጵያ የትም አንሄድም። አዎ የትም አትሄድም። መሄድም የለብም። ለማን ጥለት ሄዳለ? ማንም ደግሞ አይሄድም። በቄሮ ዘመን የቄሮ ክብር የሚታየው በማቀፍ ነው፣ ለራሱ ሳይሆን ለሌላ ሲተርፍ ነው። ሰው ይህን ማሳየት ነው የሚጠበቀው። አሁን የቄሮን ስና ማሳየት ነው የሚጠበቀው። ድሬዳዋ ለች ቄሮ እዛ ያለው ቄሮ በጣም በሳል መሆኑን ማሳየት አለበት። መንግስት መጠበቅ የለበትም። ለሰላም ለመንግስት አጋዥ መሆን ሲያጠፋ መተቸት፣ ነገር ግን አጋዥ ኃይልም መሆን ጥሩ ነው። መንግስት ሰው ነው፣ ሌላ ምንም አይደለም። ይሄን ለማለት ነው። በጣም ነው የማመሰግንህ ወንድሜ ማይ አትርሳ ግን ማመሳኒ የሚለውን ልጅ በጣም አስገባል። ማመሳኒ ዙቤር እኔም መሐመድ በጣም ሳኒ አስገባል። ካለ ግን አስገባለሁ። በጣም አንዳንድ ወደኋላ አንተ የሚያናድ ነገር አለ። በተለይ አስገባለሁ። እንከባበር፣ አብረን ኑር፣ እንፍትፍ፣ ሀገር ነው የሚለው በጣም አመሰግናለሁ። ቻው ታንክ ዩ በጣም ወንድሜ። ዘግተህ ውጣ። አታነቡም? ከፊቱ ኢኖሰንት አታነቡም? ከዚህ ልጅ ቅንነት አታነቡም? ከማን ፍጹም ቅንነት ከሌሎቹ ጋር እያወራው ነው። አንተ ዘግተህ አልወጣህም እስካሁን። ስለአንተ እየነገርኳቸው ያ እንትን አዲ ደበሌ አለ እንዴ? አዲ ደበሌ ገብተሃል እንዴ?
አዲ ደበሌ ገባ። አያልቅም አያልቅም። ኦሮሞ ትዕግስት መጥቶ አልቋል። አያልቅም። አሹ ምልክት ስጠኝ። አሹ ቃሁም አስገባው። አሹ ዶክተር ሰለሞን ካለ ባስገባ ደስ ይለኛል። ቀጥሎ አዲ ደበሌ ካለ አስገባለሁ። ከዛ እንጨርሳለን ማለት ነው። እና ከልጁ እውነት እኔ ከልጁ ፊት ቅንነት አይቻለሁ። ሰው ከሚናገረው በላይ ቀድሞ ሰው እያየ ማውራት ደስ የሚለኝ ለዛ ነው። መሐመድ ስልክን አላዞርክም መሰለኝ። ኮኔክት ያርገው። አሹ ገብተሃል። ደረጀ አለ፣ አዲ አለ። በቃ አሁን መሐመድ ጋር እየሞከርኩ ነው። እሱ ካልተቀበለ አሹ፣ ከዛ አዲ ደበሌ፣ ከዛ እንጨርሳለን። ማሂ ያስገባሁት ነው፣ እየተቀበለኝ አይደለም። ዶክተር ሰለሞን ዛሬ አንድ ወዳጅ መሐመድ ስልክን አላዞርክም። ያሬድ አሁን ነው የገባኸው? ኮኔክቲንግ ብቻ ነው እያለ ያለው። እኔ የዛሬን ውይይት በጣም ወድጃለሁ እውነት ለመናገር። ያ ሰውል እንደዛም እኮ ናቸው። ጤና ሰላም ሰላም። አሹ እንዴት ነው? አለህ እንደ ወዳጄ? ይሰማል ድምጼ? በጣም ይሰማል። እንዴት ናንተ? እግዚአብሔር ይመስገን። በብዙ መከራ ገባህ አይደለ? በብዙ መከራ ገባሁ። አልተመቸኝም ሰሞኑ። ከልጆች ፊት ዞር ልበልና እስኪ ቆይ። እንግዲህ እኔ ዛሬ እንግዲህ ከእንትን ነው የምጀምረው። አንድ ነገር ልል የምፈልገው ነገር በቀደም ጀዋር ሲናገር የሆነ ሀሳብ ሲያቀርብ ብዙ ሰው ተናግሮ ነበረ። በቃ እኛ ጋር አሁን የተለመደ እስፍኔ ያስገባሃለሁ፣ ይቅርታ። አንድ ሰው አስተሳሰብ የሆነ ሀሳብ ሲያቀርብ ሀሳብ የራሱ ሀሳብ ነው፣ መብቱ ነው ማለት ለምንድን ነው እኛ ሀገር የጠፋው? ደግሞ ያንን ሀሳብ ያ ሰው ተናገረ ማለት ሁሉም ሀሳብ ይገዛዋል፣ የራሱ ሀሳብ ያደርገዋል ማለት አይቻልም። አሁን ምን የጋራ ታሪክ አለን? ምን የሚያኮራ ነገር አለን ብሏል። እሱ አለ ሁላችንም ደግሞ ያንን እንላለን ማለት አይደለም። በዛኛው ወገን ኦፖዝ የሚያደርገው ግሩፕ ምንድን ነው እያሰበ ያለው? በጠቅላላ ኦሮሞ በሚባለው ሕዝብ ተስፋ የቆረጠ ይመስላል። እንዴት እንደዛ ይታሰባል? እሱ የራሱን አስተያየት ሰጠ፣ የሚመስለውን ተናገረ። ሀሳቡን መተቸት መልካም ነው፣ ግን ተስፋ የሚቆረጥበት ነገር አይደለም። ሀሳቡን ገዝቶ ከእሱ ጋር የሚቆም አለ፣ ሀሳቡን ደግሞ ሰምቶ ከእሱ ጋር የማይቆም አለ። እኔ አሁን የራሴ አመለካከት እኔ የጋራ ታሪክ አለን እላለሁ። በእድሜ እንኳን ያየሁት የኢትዮጵያና የሶማሊያን የዚያድ ባሬን ጦር ውጊያ የኢትዮጵያ ሕዝብ የጋራ ታሪክ ከየትኛውም ብሔር የኢትዮጵያ ሕዝብ ተሞ ዳር ድንበሩን ያስከበረበት የኢትዮጵያ ህዝብ ታሪክ ነው። 350 ሺህ ሚሊሻ ሰልጥኖ በሶስት ወር ጊዜ ውስጥ የኢትዮጵያን ዳር ድንበር 700 ኪሎ ሜትር ዘልቆ የገባውን የሶማሊያን ሰራዊት የመከተ ህዝብ ነው። ይሄ ጋራ ታሪካችን ነው፣ አኩሪ ታሪካችን ነው። ስለዚህ ያንን ሀሳብ በቁንጽል የሚቀበል አለ፣ መርምሮ የሚቀበል አለ። እዛ ሰው ላይ ያን ሀሳብ ስለሰነዘረ ብቻ ተስፋ መቁረጥ ይታያል። ያ ተገቢ አይመስለኝም። እና እንደዚህ ነገርን አቅልለን ካላየን እንደ አንድ እንደሚናገር ሰው ተናገረ ያንን እያራገቡ ሌላ ሰጥ አገባ ውስጥ ገብቶ ሌላ መቆራቆዝ እንካ ሰላምታ ውስጥ ተገቢ አይደለም ብዬ እኔ በተለይ ለአዲሱ ትውልድ ማስተላለፍ ፈልጋል። የበቀደሙን የዛሬ ዋና ርዕስ የልጅቷ ግጥም ነው። እኔ እንግዲህ አሁን ነገሩ በጣም ሲራገብ ነው እንጂ የዛኔ እንባ ቀረሾኝ ነው የሰማሁት። መስጦኝ ደስ ብሎኝ። አሁን ልጅቷ አመለካከቷ ነው፣ ትልቅ ሰዎች ፊት ነው የቀረበችው። ጠቅላይ ሚኒስትሩን የምታገኝበትን ቦታ ነው፣ መልእክት ሊኖራት ይችላል። ሰው አጋጣሚን ሲያገኝ የልቡን ይተነፍሳል።
አንደኛ መብቷ ነው እንደዛ መናገር። ግን እዛ ውስጥ እስቲ ያልሆነው ነገር ምን አለ? ቃል በቃል ልጅቷ ከገጠመችው ግጥም ውስጥ ኢትዮጵያ ውስጥ ያልተደረገ ነገር ምን አለ? ለምን ድጋሚ አነሳሽ ካልሆነ በስተቀረ የተናገረችው ነገር በሙሉ ምድሪቷ ላይ የተደረገ ነገር ነው። ያለፍንበት ታሪክ ነው። የቅርብ ያውም በአንድ ዓመት በሁለት ዓመት ጊዜ ውስጥ ኢትዮጵያ ውስጥ ሀፕን ያደረገ ነገር ቦታውን አይመጥንም። የተሰበሰቡት አጀንዳ ሌላ ነው ምናምን ነው። ጠቅላይ ሚኒስትር አብይ አህመድ የሚከበረው የሆነ በዓል ቢሆን እዛ በዓል ላይ ለመገኘት ከሄደ ለኢትዮጵያ ሕዝብ መልእክት ያስተላልፋል። ከበዓሉ ጋር የማይገናኝ ግን ወሳኝ የሆነ አገራዊ ኢሹ የሆነ ነገር መግለጫ ይሰጣል፣ ሀሳቡን ያስተላልፋል። ጋዜጠኞችም ከሄደበት ከጉዳዩ ቀን በተለየ ሁኔታ ስለ መንግስቱ አቋም ይጠይቁታል፣ መልስ ይሰጣል። ልጅቷም ያንን አጋጣሚ ተጠቀመች እና ተናገረች። ስለዚህ ሀሳቧን የሰነዘረችው ሁሉም ለእኔ ብሎ ነው መስማት ያለበት። እዛ ውስጥ ችግር ያለበት አካል ካለ ልጅቷ የተናገረችው ነገር ትክክል ከሆነ እሱን ሀሳብ ወስዶ ራሱ ማረም መቻል አለበት። እና ሳይተነፈስ ሊኖር ነው? ሰው ፈርቶ ሊኖር ነው? እንዴት ነው ኢትዮጵያ ውስጥ አሁን መኖር የሚቻለው? ሀሳብ ነው። ጥይት አንስታ አልተኮሰች፣ ፈንጂ አልወረወረች፣ የሚሞግት ሀሳብ አቀረበች። ሀሳቧን በሀሳብ መሞገት ነው። በእርግጥ በዛ ውስጥ ልታስተላልፍ የፈለገችው መልእክትና በዛ ውስጥ ኢንተረስት ያላቸው ሰዎች ሊኖሩ ይችላሉ። የሆነ ግሩፕ ይኖራል። ኤዲት ሊያደርጉት ይችሉ ነበር ወይ ምናምን እንደዚህ ሊባል ይችላል። አይዶ ነው። ከጀርባቸው ምን ሞቲቭ እንዳላቸው አናቅም። ግን በሁለት መንገድ የተወጠረውን የዶክተር አብይን መንግስት ማዳከም ነው የተያዘው። በአንድ ወገን አንተ ለዘር ነው የቆምከው የሚለው ኃይል አለ። ዘሩ የሆኑት ደግሞ ወይ እሱ ተገኘበት ወይ ማህበራዊ መሰረት አለው የሚባለው አካል አለ። ያ ደግሞ ወደዛ ትወግናለህ እያለ እየተለጠጠ ነው። እንግዲህ ማን እንደሚያሸንፍ የምናየው ጉዳይ ይሆናል። ለመሸናነፍ ከሆነ ትግሉ አሁን እያየሁት ያለው የዶክተር አብይን መንግስት ማዳከም ነው። ከሁለቱም ወገን የተያዘው የዶክተር አብይ መንግስት ከወረደ ሊተካው የሚችለው ማን ነው? ከኦሮሞ በኩል መጥቶ ስልጣን ላይ ቁጭ ብሎ እንደ አብይ ሊያስማማን የሚችልና ሁሉ በሁሉም ዘንድ እንደ አብይ ቅቡልነት ያለው አመራር ይመጣል ወይ? ይሄ እናስበናል ወይ? ያኛው ኃይልም ደግሞ ያንተን ህዝባዊ ከአንተ ህዝባዊ መሰረት ጋር እናጣ። አሁን የዛን ዕለት እሱ በወሰደው ሪያክሽን ህዝባዊ መሰረቱን ማሳጣት ነው የተያዘው። የተገኘበት ማህበረሰብ እንዲተፋው እየተደረገ ነው ያለው ዶክተር አብይ እና ይሄ ለማን ይጠቅማል? መሀል ላይ ሆነ እንድንኖር የምንፈልግ ሰዎች አለን። እኔ ኢንተረስቲ ጎኝ አንተ ግሩፕ ውስጥ የምገባው ትንሽ የተሻለ ሀሳብ ትንሽም ሳይሆን ካሉት በሙሉ ሊያስታርቅና ሊያስማማ የሚችል ለዘብተኛ የሆነ ብዙም የእግዚአብሔር ነገር የፈጣሪ ነገር የገባን መጀመሪያ ቅድሚያ ለሰው ልጅ የምንል ሰዎች ልንወያይበት የተከፈተ መድረክ ይመስለኛል እንጂ ወደ አንድ ጽንፍ ተለጥጠን የራሴ ብቻ ሀሳብ የምንል ሰዎች እዚህ ውስጥ መስተናገድ የለብንም። ለነዛም እድል መስጠት የለብንም። ምክንያቱም መልካም እና በጎ ሀሳብ ያላቸውን ሰዎች ሊበርዙብን ስለሚችሉ ማለት ነው። ሚዲያንም በዚሁ መንገድ ልትቆጣጠሩ ይገባል ብዬ ምክር ልሰጥ እፈልጋለሁ። እና ልጅቷ እንደ አንድ ያልበለሰለ የዲሞክራቲክ ሀገር ገና ሁሉ ነገር ላለየለት ላልጠራ፣ ግን ልባችን ብዙ ለሚመኝ እነ አሜሪካንን እነ ዌስተርንን ኮፒ ፔስት ማድረግ ለምንፈልግ ህዝቦች በሀሳብ ማለት ነው። በተግባር ግን እቺ እንኳን በጽሁፍ የተነገረች ቃል እንዲህ የምታንቀጠቅጠን ከሆነና ተሰደብን፣ ተናቅን፣ ራሳችን እንደዚህ አግዝፈን እያየን እንዴት እንዲህ ትለናል? እሺ፣ እዚህ ጋር አንድ ነገር ላቁም። ያው እንደ መሀል ሜዳ ስለሆንኩኝ ሁለቱንም ስሜት ለማጋራት እሞክራለሁ። ያነሳው ሀሳብ ትክክል ሆኖ ለምን እነዚህ ሰዎች እንደዚህ ሊሆኑ ቻሉ? ያለ ምክንያት ነው ወይ? የልጅቷ ጽሁፍስ ላይ እርቴት የሚያደርግ ነገር አልነበረም ወይ? ለምሳሌ አንተ የሰማህበት አንግል ይኖራል፣ እኔ የሰማሁበት አንግል ይኖራል። ነገር ግን ፍረጃ ጽሁፏ ውስጥስ የለም ወይ? በጅምላ እኛና እነሱ ማለት አንድ ቡድን አለ፣ እንደ በቃ መንጋ የሆነ ያበጠ እንትን የሚል አሁን ስልጣን የያዘ ጉልበቱ የፈረጠመ አንድ ቡድን አለ። ሌላ ቡድን ደግሞ እሷ ያለችበት ቡድን አለ፣ አንገቱን ያቀረቀረ
እውነት ያለው ለማተብ ብሎ በኢትዮጵያዊነት የማይደራደር ኃይለኛ ንጹህ ቡድን አለ። ስለዚህ ማስፈራራት አለ። እዚህ ቀና ያልን ቀን እናጠፋለን ነው የሚል ነገር ያ ግሩፕ ማን ነው? እሷ ባለስልጣን አይደለችም። አስጨርሰኝ። ባለስልጣን አይደለችም። ባለስልጣናት አሉ። የህብረ ብሔራዊነት ቀን ነው። ቀኑ አዲስ አመት ነው። ያን የሚዲያው በአጠቃላይ ለሁሉም የሚተላለፍ ነው። ኦዲየንስ ከህፃን እስከ ሽማግሌ ነው። ከብሔርተኛ እስከ ዜግነት ፖለቲካ አቀንቃኝ ነው። በጣም በተወጣጠረበት ሰዓት ላይ፣ ሁሉም ነገር ሴንሲቲቭ በሆነበት ሰዓት ላይ እኔ ቃላት አመራረጥ ፍረጃ አይታይም ወይ? በሷስ በኩል እነዚህ አላግባብ አገነኑ ለማጥቃት ተፈለገ የምለው ነገር እጋራለሁ። በዚህስ በኩል ያልታሰበ ወይ ደግሞ ሆን ተብሎ ታስቦ እየተደረገ ነገር የሚመስል የለም ወይ? ፍረጃ እዚህስ የለም? እሺ ቆይ፣ አሁን አንድ ነገር የአንገቱን አቀርቅሮ ደፍቶ ዝም አለ የሚባለው ግሩፕ ለማን የተሰጠው? እስቲ አሁን አንተ እንግዲህ አሁን ተነካን ሪቴት አድርጎናል የሚሉት ወገኖች ራሳቸውን ከዛኛው ወገን ያን ወገን ማንን ብለው ነው የፈረጁት? ይሄ እኮ ነው ችግሩ። ግልጽ ነው፣ ግልጽ ነው። የታወቀ ነው ታውቃለህ። ወይ እንደዛ ማለት እኔ ደግሞ እንደዛ እኔ አሁን ፖዘቲቭ ቲንከር ነኝ። እኔ እንደዛ ነገር አላስብም። ልክ ያንን ቡድን ሪያክት የሚያደርገውን ኃይል ወክላ ነው ብዬ ደግሞ ልደመድም አልችልም። ለምንድን ነው የምለው? ለምሳሌ እንትን ግባ፣ ትልልቅ ኢትዮጵያ ምሁራኖች አሉ፣ ዝም ያሉ የሚያውቁ አሁን ወደ ስልጣን እግዚአብሔርና እድል ሰጥቷቸው ወደ ስልጣን ከመጡ ሰዎች የተሻሉ ሀገሪቷን ሊመሩ የሚችሉ ከኦሮሞ በለው ከአማራ በለው ከትግሬ በለው ከደቡብ በለው ከሀዲያ በለው ከወላይታ ከአርባ ከሶማሌ በለው ጂኒየስ ፐርሰን የሆኑ ኢትዮጵያን የሚፈልጉ አንድነታችን የሚፈልጉ በጣም ዝም ያሉ አንገታቸውን የደፉ ታሪክ የሚያውቁ ብዙ ሰዎች አሉ። እነዚህ ሰዎች ሊነሱ አይችሉም? በጽሁፉ ሊነሱ ይችላሉ። መሳሪያ ይዘው እኮ ይነሳሉ ማለት አይደለም። ኖ ሞር ሊሉ ይችላሉ። ተሰሚነታቸውን ተጠቅመው በተለያየ ከመሳሪያም ጋር አያይዛለች። እንደዛ ብርቃችን አይደለም፣ ሞት ብርቃችን አይደለም ነው። ይሄ ከኢትዮጵያዊነት አንጻር ነው። ለኢትዮጵያን ለሀገር መሞት ማንን ሊገድል ነው ማለት ነው? ኖ ኖ፣ ማለት ኢትዮጵያውያን በዚህ አይነት መንፈስ ውስጥ የተወለዱ ያደጉ የኖሩ እንግዲህ የጦርነት ታሪክ ያለን ህዝቦች ነን። እናንተ አንተ እንዲሁም ከኔ ታንሳለ። እኔ በዘመኔ ሁሉ ኢትዮጵያን ማቃት በረሃብና በእኔ እድሜ ማለት ነው። በረሃብ ችግር፣ ምግብ ብርቅ ሆኖብን የኖርን ጎረምሳ ወጣት ልጅ ምግብ ኖሮ አእምሮት የሚመላለስበት ሀገር ኢትዮጵያ ነው። የትም የለም። በእኔ እድሜ ማለት ነው። እኔ ወጣት ሆኜ በጣም ይርበኝ የነበረ ምግብ በአግባቡ ማናገኝ ህዝቦች ነን። ጦርነት ነው ታሪካችን። የእርስ በርስ መፈጃጀት ነው፣ መፈራረጅ ነው። ይሄ ኮንስፓይረስ የሚባለው የሴራ ፖለቲከኞች ታሪክ ያለን ህዝቦች ነው። ገብቶሃል? ስለዚህ መሞት ለኢትዮጵያ ህዝብ በጦርነት በለው በረሃብ በለው አንዱን በመግደል ታሪካችን ነው። ይሄ እንዲሁም ይሄ ማንነታችን መገለጫችን ነው በየትኛውም ዓለም። እንግዲህ ይኸውልህ ያ ባህሪያችን ያ ልክ እንደ ጋሻና ጦር የወረስነው ባህላችን ነው አሁን እያስቸገረንና ወደ መስመር መግባት ያልቻልን። በቃ እዛ ትራክ ላይ ብዙ ስለቆየ በቃ እንደዚህ አይነት ነገር ውስጥ ለዛ ነው። እና እኔ ከፍረጃ እንውጣ፣ በቃ ቀለል ብናደርገውስ፣ በትንሽ ሂስ ብናልፈውስ፣ በትንሽ ሂስ ብናልፈውስ፣ እያራገብን እንዴ! አሁን ልጅቷ በጣም እኔ ካደረሰችው ስነ ልቦና እሷ ላይ የደረሰው ነገር አሁን ይበልጣል። ልናርማት እንችላለን። አብይ አሁን ያንን ሳያቅ ነው ያጨበጨበው ወይም አድናቆት የሰጠው የሆነውን ነገር ስለተናገረች ነው። እንዲህ ደግሞ ካልተባባልን አንታርምም። የለም ኢትዮጵያ ውስጥ የመንጋ ፍርድ የለም፣ ለያዝ ለገራዥ ያስቸገረ ትውልድ የለም፣ የለም ራሱ እስቲ ትነኩኝና የሚል አንወሻሽ። እኔ ከኦሮሞ ማህበረሰብ የተገኘው ነኝ፣ ግን እግዚአብሔርን እፈራለሁ። የሰው ልጅን በምንነቱ አከብረዋለሁ። በሰውነቱ መጀመሪያ ሲጀመር ሃይማኖቱን አላይም፣ ከለሩን አላይም፣ ዘሩን አላይም፣ ማንነቱን፣ እውቀቱን፣ የትምህርት ደረጃ፣ ሀብቱን አላይም። ሰው መሆኑ ለእኔ በቂ ነው። ግን ፖዘቲቭ ሀሳብ ለመስጠት አንችልም። አሁን ስሜ አሸናፊ ነው፣ የአባቴ ስሜ ኦሮሞ ስም ነው ወይ አያቴ ስሜ ኦሮሞ ስም ነው። አስተያየት ስንሰጥ የሆነ ካታጎሪ ተሰጥቶን ቁጭ እንላለን። ዛት ይሄ ልክ አይደለም። በሌላ ወገንም ያለው ይሄ ነገር እንዲስተካከል ነው። ተስፋ በኢትዮጵያ አትቁረጡ። እኔ እውነቴን ነው። ሰዎች አመለካከታቸውን በማንኛውም ደረጃ ይግለጹ፣
መሳሪያ አንስተው ፕራክቲካሊ የሚተረጎም ነገር ወደ ምድር ካላወረዱ በስተቀረ አስተያየት ይሰጥ። አስተያየቱን ደግሞ እሱ በሄደበት መንገድ ሳይሆን አስተማሪ በሆነ መንገድ ለመመለስ መሞከር። እኔ አህያ ብዬ ቴንክ ብሰጥ ዩ ሶ አንተ ማች። መልስ አህያ ከምትለኝ፣ አይ የተወሰነ እኔን በሚያርም እኔ ሊሰማኝ በሚችል መንገድ እንነጋገር። አለዚያ ልክ ይሄ የጎረቤት ጥል አይነትና ይሄ እኮ ሀገር ነው፣ ሀገር ነው እኮ ሀገር እኮ ነው እኔ ምን የናድኝ መሰላችሁ፣ በያለ የምትለው ሀሳብ በጣም የሚያስማማ ነው። መሀል የሆነ ሀሳብ ነው። የኔ አንዱ ሞቲቬ ሁለቱም በኩል ነው ችግር አለው ብዬ የተነሳሁት ዛሬ ከሁለቱ አንደኛ፣ ከእሷ በኩል የቃላት አመራረጥ ላይ የተሻለ ቢሆን ማለት ሴንሲቲቭ በሆነ ሰዓት ላይ ኦፌንድ የማያደርግ ዝም ብሎ አይደለም ኦፌንድ። ለምሳሌ ያ ቃል ከማን ጋር አታች እንደሚደረግ ይታወቃል። ልክ ይባላል እኮ አሁን አንዳንድ ንገሩት ሰውየው ሲባል ማን እንደሆነ አይደለም ወይ? ቆይ ይታወቃል። አይደለም ወይ? እንደዚህ አይነት አይደለም ወይ? ቆይ አሁን ምንድን ነው ውሸቷ? ቦታው ለዛ ምንድን ነው አሁን የእሷ ልጅ ውሸቷ አንደኛ ምንድን ነው? አይደለንም ወይ? ይሄንን እኮ ተቀብለ ለካ እንዲነን ብዬ ራሴን እንደ እኔ አሁን የምሰርቅ የማስቸግር የምሳደብ ከሆነ እንዴ መንግስት ሊያልቆመው ያልቻለ መንግስት ሊያስቆመው ካልቻለ ህዝብ ፈርቶ ተሸማቆ በስነ ልቦና ነገር ውስጥ ታጥሮ የሆነ ግሩፕ እየፈራ መንግስት ለምንድን ነው ማስቆም ያልቻለም ይመስልህ? አሹ ለምሳሌ መንግስት ለምንድን ነው ማስቆም ያልቻለም ይመስልህ? የአቅም ውስንነትና ቁርጠኝነት፣ አሁን የአቅም ውስንነትና ህዝባዊ መሰረት ለእኔ የዶክተር አብይ መንግስት እርምጃ የሚወስድበትን ምክንያት እንዲሁ በዚህ ደረጃ መናገር እኔ እንዲሁ ጥሩ ካልሆነ በስተቀረ ስጋቱ ህዝባዊ መሰረቱን ላለማጣት የወጣበት ማህበረሰብ አሁን ቆይ ለምሳሌ ቅድም ከኔ ሁለት ሶስት በፊት የተናገረው ልጅ የኦሮሞ ህዝብ ጥያቄ በቅርቡ ካልተመለሰ የዶክተር አብይ መንግስት ጣጣ ውስጥ ይገባል አለ። እኔ ደግሞ ኦሮሞ ነኝ። እሺ ያው ልበል እንግዲህ መቼም ዘመኑ ስለሆነ ኢትዮጵያ ውስጥ በህግ የተፈቀደ ነው በብሔር መደራጀትና ስለ ብሔር ማውራት ሆኗልና ምን እናድርግ? እሺ ዘመኑን ለመምሰል ነኝ፣ ከዛ ብሔረሰብ የወጣው ነኝ። አላፍርበትም፣ ከሌላው አልበልጥበትም፣ አላንስበትም። ተገኝቻለሁ፣ ፈልጌ አልተወለድኩም። ማንም ፈልጎ ከዛ ብሔር አልተወለደ። የተገኘንበት ማህበረሰብ ነው፣ የዛ ብሔረሰብ ቋንቋ ተናጋሪ ተወላጅ ነኝ። እሺ ይሁን። የኦሮሞ ህዝብ ጥያቄ ከአማራ ህዝብ ጥያቄ ተለይቶ ይመለሳል። የኢትዮጵያ አቅም ይህን መመለስ ይችላሉ። እንደ ኢትዮጵያ የምናስብ ከሆነ ኦሮሞ ኢትዮጵያዊ ነኝ ካለ፣ ደቡብ ኢትዮጵያዊ ነኝ ካለ፣ ትግራዋ ኢትዮጵያዊ ነኝ ካለ፣ ሶማሌ ኢትዮጵያዊ ነኝ ካለ፣ የኦሮሞ ህዝብ ጥያቄ ከሌላው የኢትዮጵያ ህዝብ ጥያቄ ምን ያህል አንገብጋቢ ነው? አሁን እኮ የኢትዮጵያ ኢሹ አሜሪካን ሀገር በሚኖሩ ሰዎች በሚራገብ የዲሞክራሲ ከፍታ እየተለካ ቤንችማርክ ተደርጎ እዛ እንጣጥ እንጣጥ የምንለው ሳይሆን ዛሬ እኮ ምግብ መብላት የማይችል ህዝብ ይሄ አረረም መረረም ከነስህተቱ የዶክተር አብይ መንግስት ደግፈን ቆመን ዳቦን እንኳን እስቲ ለህዝብ እናድርስ። ዳቦ እንዴ! እኛም እኮ ውጭ ሀገር ያለነው ህዝቦች እኮ ተሰቃይተናል። አስቸጋሪ ህይወት ውስጥ እያለፍን እዚህም እየጎረስን እዛም እያጎረስን ይገርማችኋል። አብረውን አንዳንድ ስታፎቻችን ይህን ያህል ብር ላክን፣ እንደዚህ ያደርግ፣ ለቤተሰቦቻችን፣ ለጎረቤት ተላከ፣ ለእንደዚህ ተላከ ሲባል በጣም የሰርፕራይዝ ይሆናሉ። እኛ ህመሙ ስለሚያምን ነው፣ ስላደግንበት ስላለ ነው አይደለም። ስለዚህ ይሄ ሬሚታንሱ ብር ባይኖር አሁን የኢትዮጵያን የኑሮ ገበያ ኢንፍሌሽኑን ተቋቁሞ መኖር ይችላል? አይችልም። ስለዚህ ከዚህ እንዴት እንድንወጣ ቢያንስ እችን አንጻራዊ ሰላም እችን ጊዜ ምን አለ ለዳቦ ጊዜ ሰጥተን ሁለተኛና ሶስተኛ ልናስባቸው የሚገቡ ነገሮችን ቅደም ተከተል አውጥተን ብንራመድ የኦሮሞ ህዝብ ጥያቄ ከሌላው ህዝብ ጥያቄ ተለይቶ የሚታይ ጥያቄ አይደለም። በቃ አሁን ሁሉም ሊቀበለው የሚችል አመራር ወደ ስልጣን ከመጣ ይህን ሰውዬ እንዴት ይዘን አስቀጥለን የተወሰነ ደረጃ ድረስ ደርሰ እንዴት ሀገሪቷ ተረጋግታ ጥያቄዎቻችን በጊዜ ይፈታሉ ብሎ ማሰብ ሲገባ ይህንን ደግሞ ጽንፈኛ ያልሆነውን የአዴፓንና የኦዴፓን የደቡቡን ህዝቦችን መንግስት አሁን ስልጣን ላይ ወጣ የኢህአዴግ ኃይል ደግፈን እነ ዶክተር ብርሃኑ ደጋፊ ናቸው አይደሉም፣ ግን የራሳቸው የፖለቲካ አጀንዳና ዓላማ ያላቸው ለፖለቲካ ስልጣን የሚሻሙ ሰዎች ናቸው። ለምንድን ነው ይህን የመረጡት? ዛሬ ይሰደባሉ፣ ይተቻሉ። ያኛው ግሩፕ ምን አይነት ኢትዮጵያ ነው የሚፈልገው? ዶክተር ብርሃኑን ካልደገፈ
ለዘብተኛውን አዴፓ ካልደገፈ፣ ለዘብተኛውን ኦህዲድ ካልደገፈ፣ ለዘብተኛውን የደቡብ ህዝቦች ካልደ ነው ሙፈሪያትን ካልደገፈ ያኛው ግሩፕ ማንን ሊደግፍ ነው? አብይ ውረድ፣ ምንም ግራም ነፈሰ ቀኝ የለም። ኦነግ በጠቅላላ አብይ ምናልባት ከተወለደበት ከዛች ክልል ያሸንፍ ይሆናል። ለማም ከተወለደበት ፐርሰናሊ ሁለቱ ሰዎች እና እነሱ የሚመስሉ ሰዎች ከአካባቢያቸው ሊመጡ ይችላሉ። የኢትዮጵያ ፓርላማ ግን በኦነግ ነው የሚጠለቀለቀው። በኦነግ ተጠለቀለቀ የዛን እንዴት ነው ካለው 180 አንድ ወንበር ውስጥ አምስት ወንበር የእነ አብይ አይነቱ ሊያሸንፍ ይችላል በስማቸው። ዘሬስት ወንበር ግን የፓርላማ ወንበር 181 የኦሮሚያ ሲት ከ547ቱ 181 ነው 180 ምናምኑ የኦሮሚያ ወንበር ነው አይደለም? ያ ወንበር በኦነግ ይጥለቀለቃል። ምንድን ነው የዛን የሚፈጠረው? የኢትዮጵያ ፓርላማ ለኢትዮጵያ አንድነት የሚተጋውስ በዚህ በኩል በዚህ ትራክ በኩል መጥቶ ኢትዮጵያ ለምን አያጠናክርም? አብይን ደግፉ። ምንድን ነው የአብይ ህጸጽ? አሁን 27 ዓመት እንደዛ ፍዳችንን የበላን ሰዎች የአስተዳደርን በደል ሀገር ማፍረሻ የምናደርገው መታወቂያ ለሰንበዲ ተሰጠ። ዛቲስ የቀበሌ ኢሹ። አዎ ሞቲቭ ይገባናል፣ ግን ያንን ሀገር ለማፍረሻ እንቀሰቅስበታለን ወይ? እዚህ ያሉት የ360 ሚዲያዎች መኖሪያቸው እሱ ነው። ምክንያቱም የኢትዮጵያ ቴሌቪዥንና ሬዲዮ የሚያወራ ማውራት ካወራን ምን ሰሚ እናገኛለን? ምን የቤት ኪራይ እንከፍላለን ብለው የተደራጁ ናቸው። አጀንዳቸው ይሄ ነው። ምክንያቱም የተለየ ወሬ እና መንግስትን ካልተቃወሙ ኦዲየንስ አይኖራቸው፣ ኢንካም አይኖራቸው። ስለዚህ ሌላው ኢትዮጵያዊ ግን ኑሮ ያ ያልሆነ ለፍቶ የሚያድር እንደኛ ኢትዮጵያ ለኢትዮጵያን የሚል ምን አለ? ለዘብተኞችን ደግፈን ከመቆራቆዝ ወጥተን ሀገራችንን ብናድን በነገር ሁሉ በየቀኑ የሚያጋጥመን ነገር መጥፎ ነው። እንጨቃጨቃለን፣ እንቻቻል ነው። አመሰግናለሁ። ታንክ ዩ ሶ ማች ዛትስ ቤስት አይዲያ። እኔ ሁሌም እንደነገርኳቸው የመሀል አድናቂ ነኝ፣ የመሀል አድናቂ ነኝ። መሀል ሀሳብ ሁሉን መስማማት የለብንም፣ ሁሉ የእኛ መሆን የለበትም። ግን ደግሞ ለሁሉም ስፔስ የሚሰጥ ሀሳብ ነው ደስ የሚለው እና አሁን ሀሳብ ብታሳጥሩ ጥሩ ነው። ደጀኔ የሶል እድል የተሰጠ ልጅ ካለ አላቅም። ደጀኔ ነው እሱ ነበር ላስገባ የፈለግኩት። ካለ መስፍን ካለ ቄሮ ፓወር አልገባህም እንዴ? ሙሐመድ ቅድም እኮ ሞክሬ እንትን አይልም አትቀበል። አይ ቲንክ መስፍንም ወጥተዋል፣ ደጀኔም ወጥተዋል፣ ደበሌም ወጥተዋል መሰለኝ። ከሞች በጣም አንድ ብዙ እየጻፍክ ነው። ከሞች ወጥተ ገባ። ብርሃን ደረጄ አል ኦኬ ብርሃን ወጥተ ገባ እንብያለኝ እኮ ቄሮ ፓወር። ኦኬ ቀጥሎ ሰጥሃለሁ። ብራሌ ጸጋይ ብራ አቢ ቄሮ ፓወር ስልካችሁን ስላላዞራችሁ ደረጀ ያንተም አልጣይቀ ስልክህን ሮቴሽን አለው አላረክም መሰለኝ። መሐመድ ምን አድርገ ነው እምቢ ያለው? ብርሃኔ ደሬ እምቢ ያለ አይደለ? ስልክን ሮቴሽን ፍቀድና እንደዚህ በጎና ዙረው ሮቴሽን አለው አድርግ። ሬዲ ስትሆን ጻፍልኝ ደሬ። አይ ቲንክ ሮቴሽን እያደረጋችሁ አይደለም።
ዶሬ አልፈቀደም ወይ አንተ ሪኩዌስት ላክልኝ። እጹብ ዲክላይን እያደረገ ነው። መስፍኔ የለም። ሮቴሽን ላይ ካላረጋችሁ ሮቴሽን አለው ካላረጋ አልተቀበለም። አሁን የሚሰራ ይመስላል። እስቲ መኮንን ዌሪዝ መስፍን? መስፍን ወጥተዋል መሰለኝ። መስፍንም ደበሌም ወጥተዋል መሰለኝ። ሞክር እስቲ ዶሬ አሁን ፈቃድ እያደረገ ነው። ቱሉ ያ ሙሐመድን ሞክሬ እምቢ አለኝ እኮ። ደረጀ ጅማ አድ እያደረገ ነው። ስልክህን አዙሬ ተቀበል እንግዲህ እንትን ካላለ አዲ ደበሌ እንዳትወጣ ካለ ያ አዲ ደበሌ እኔም ደስ የሚለኝ ልጅ ነው። ሀሳቡ ደስ ይለኛል፣ ይመቸኛል። በጣም ሊብራል ሰው ነው። አይ ቲንክ ስልካችሁን እኔ ስልኬን እንደዚህ ሮቴት አድርጌ ነው የምጠቀመው። አሁን የምትፈልጉት ሰዎች ሶል እስቲ አሁን እንትና ደሬን እየሞከርኩ ነው። አድንግ እያለ ነው። ስልካችሁ እንደዚህ ያዞሩ፣ ሮቴሽን አለው አድርጉ። የኔ አይደለም ችግሩ። የኔ ቢሆን ኖሮ እስካሁን ሰው መግባት አይችልም ነበረ። ሰው እንደዚህ ያደረጋችሁ ሰዎች፣ ሮቴሽን አለው ያደረጋችሁ ሰዎች አሁን ደሬ ምንም ጠርቶ አብዲ አዲ በጣም ዛሬ እንትን አላስገባኝም፣ አልፈቀደም። ኦፕሽን እራሱ አይሰጠኝም። ሲሳይ ወርቁ ያ ኦኬ። ዶክተር ሰለሞን ትፈልጋለህ መግባት? ብርሃኔ እኔ እኮ መስገባት ፈልጋለሁ ግን አልተቀበለም። ጀስት ዋን ሚኒት ልሞክርና ዶክተር ሰለሞን አስገብቼ ምንም የምታየኝ ነገር የለም። ደሳለኝ ጤና ይስጥልን። አንተ ደግሞ ቶሎ ገባ። አመሰግናለሁ። ለመሞከር ነበረ ብዙ ሰው እምቢ ስለኝ። ያ እስቲ አንድ ደቂቃ ተው አድርገህ እወጣለሁ። ኦኬ አይሽ ጥሩ ይቅርታ አድርግልኝና እንዴት ነው መሀል ሜዳ ትችት ይቀበላል? እኔ በደንብ ይቀበላል። ሹር ታንክ ዩ። ትላንት ይሁን ከትላንት በፊት የሰራው ቪዲዮ ላይ አንድ ኮሜንት ነበረኝ። ስለ ጀዋር ማንነት ስታወራ ነበር እና ጀዋር በእናቱ አማራ ነው ብለህ ነበር። ግምቴ ነው ስወራ ስለሰማሁ ነው። ነው የምልህ እንደዛ አይደለማ። እኔ የቅርብ ፊትህን አሳየ ተባልክ ነው። ፊትህን አዳምጠኝ። እኔ የሰላሌ ኦሮሞ ነኝ እና ቤተሰቦቹን ፐርሰናል አውቃለሁ፣ አጎቶቹን አውቃለሁ። ከአጎቱ ልጆች ጋር አብረን የተማርነው እና አንተ ኢሳት ላይ ለራሳቸው እንትን ብሎ የተጠቀሙትን አምጥተ መሀል ሜዳ ላይ እንደዛ ስትል እኔ በጣም ተሰምቶኛል። ሶሪ ውሸት ከሆነ ግምቴን ነው። እንደዛ ሳይሆን ያው መሀል ሜዳ ያው እንግዲህ ጥሩ ሜዳ ምናምነው
ሚዲያ ነው ብለን እንትን ስለምንል እንደዚህ አይነት ነገር መስማት ትንሽ ስለሚከብድ፣ ያው አንተም ስለሆንክ ባለቤቱ ዳይሬክት ለአንተ እንትን ልልህ ፈልጌ ነው። ታንክ ዩ ሶ ማች። እውነት አድርጌ ነው ደቂቃ የወሰድኩት። ደቂቃ ያልቋል ወይስ ልቀጥልበት? ቶሎ ሀሳብን ጠቅልለው መውጣት ትችላለህ። ኦኬ ጥሩ። ከዛ ውጪ ስለ እየተወራ ያለው ልጅቷ ስላቀረበችው አንዳንድ ነገሮች ላይ ብዙ ስትወያዩ ነበር እና እኔ ያየሁት ነገር ምንድን ነው፣ ያው እንደ መሀል ሜዳ አንተ እንደምታስጠርቅ ከሆነ ሁለት ሰዎች ቢደባደቡ ደብዳቢውን እንዴም እንደዚህ መደብደብ አልነበረብህም። የምትቀጣው ነገር ካለም ቀጥተው የተደበደበውን ደግሞ በቃ አንተም ተው ብለህ ነው የምታስታርቀው አይደል እንዴ? ይሄ ነው ወደ መሀል ማምጣት ማለት አይደለ? በዚህ መካኒዝም በዚህ ነገር ላይ አፕላይ ስናደርግ መሆን የነበረበት አማራውም ትግሬውም ማንኛውም ሰው ይሄንን ነገር ኮንኖት ይሄ ትክክል አይደለም ብሎ እነ በቀለንም ደግሞ አይ እንደዛ ባታደረጉ ጥሩ ነው፣ ነገሩን አረጋጉት ማለት ይቻላል። አይተ ከሆነ ግን ማንኛውም ከአማራ ብሔር አንተ ጋር የሚገባው አይተ ከሆነ ለማስተባበል ነው የሚገቡት። እጅግ በጣም ነው የሚከብደው። እንዴት ነው ታዲያ ለአንተ ራሱ ይከብድሃል ይህንን አይነት ሰው ወደ መሀል አምጥተ ለማስታረቅ? ገና ለገና ከመግባቱ ልጅቷን መኮንን ነበረባቸው። ወደ እነ በቀለ የመኮንን ነገር ብቻ ነው የተናገረችው ነው የሚኮነን ሳይሆን፣ ያው እጅግ በጣም አሳፋሪ ነው ያለችው ነገር ገብቷል። ይህንን ሆኖ እያለ እነሱ ግን ለማስተባበል ነው የሚገቡት። በቅርብ እኮ ከወራት በፊት አይተናል እኮ ሴኔት ገብታ ምንም ማንንም ዘርን እንሰልት ሳታደርግ በትላልቅ ሚዲያው ላይ እንዴት እንዳብጠለጠሏት አይተናል። እነዛ ሰዎች ዛሬ የሉም፣ በጭራሽ የሉም ዛሬ ገብቷል። እና አንተ ሞር ምል ነገሮቹን ወደ መሀል ሜዳ ለማምጣት እንትን ስትል የሚከብዱ ይመስለኛል። ምል ሰው ወደ መሀል ራሱን እንትን ማያመጣ ከሆነ አንተ በምን ሂሳብ ነው እስኪ አንተ መጥቶ አንተ ጋር ለማስተባበል የልጅቷን ድርጊት ለማስተባበል የሚመጣውን ሰው ምን አይነት መልስ? እጅግ ይከብዳል። ገብቷል። መምጣቱን አፕሪሼት አደርጋለሁ፣ ሀሳብን ተቀብያለሁ። መምጣቱ ጥሩ ነው። መጀመሪያ ሀሳቡን ይዞ ነው መሀል ሜዳ ስትመጣ፣ ሁሉ ሀሳብን ጥለና አይደለም የሚባለው። ያለን ይዘህ ትመጣለህ፣ ግን ስንወያይ ይሄ እንደዚህ ታየዋለህ፣ ይሄ እንዴት ታየዋለህ ስንል መግባባቱ ጋር እንመጣለን። ግን መምጣቱ በራሱ መሀል ሜዳ መምጣቱ በራሱ ትልቅ ነገር ነው። እሱን አፕሪሼት አደርጋለሁ። ለምን የመሀል ሜዳ ኮንሰፕት እርቅ ጋር ስትሄድ ተሸንፈ አይደለም፣ ሁሉም የራሱን አሸናፊ ሊሆን ነው። ነገር ግን ሽማግሌዎቹ ወይዛ ተሰብሳቢዎቹ ናቸው ያንተንም ቁጣ ያበርዳሉ የዛኛውንም ካሳ የምትከፍለውን ነገር የሚያዘጋጁት ማለት ነው። እንደተናገርከው ቅድም ግን መምጣቱ በራሱ ትልቅ እርምጃ ነው ለማለት ነው። ነው ሲመጣ ግን አንተን ወደ ራሱ ሊያመጣ ነው እንጂ የመጣው ምንም ችግር የለም። እሱን አብረን ነው የምንሰራው እኮ እሱም ሲመጣ ልክ ይሄ ኖርማል ነው። መሀል ሜዳ አንተ አሁን እርቅ ሜዳ ስትሄድ ሁሉም ሊያሸንፍ ነው የሚሄደው። ነገር ግን መሀል ሜዳ ያለው ብዙ መሀል ሜዳ ሰው ካለን ብዙዎቻችን እንስባለን። እኔና አንተ ወደ መሀል ከመጣን ጉልበት እናጠራቅማለን፣ ሌላውን ወደ መሀል ሜዳ እናመጣለን። የእኛን ቁጣ ብቻ ሳይሆን የእሱንም ቁስል እንሰማለን ነው ማለት ነው። በቅርብ አሁን ከኔ በፊት የገባው ልጅ ሳየው ነበር እና ሎክ ምንድን ነው ያለው? እኔ ፖዘቲቭ ቲንከር ነኝ ምንድን ነኝ ይላል፣ ግን ስለ ልጅቷ ለማስተባበል ይሞክራል። ገብቷል አለ። ያንተ ሀሳብ ከጨረስክ ይበቃል። ስለ እሷ ስለ በቀለ ትንሽ ልበልና ልውጣለን። ስለ በቀለ ቅርብ አይተው ከሆነ ያለው እኮ አብይም በዚህ ሀሳብ ላይ አንተ እንኳን ተመሪ ሁነ ምን ያህል እንደተናደድክ ውስጥ ያው አንተ ታውቀዋለህ። እንደዚህ መባሉ በዚህ ቀን ላይ እንደዚህ መባሉ ምን ያህል እንዳስከፋ አንተ ተመሪ ሆነ ምን ያህል እንደተሰማ ታውቀዋለህ። እሱ ግን የሀገር መሪ ሆኖ ይሄንን ኮንፈርም አድርጎ ካጨበጨበ የሚያምንበት ከሆነ ከዚህ ሰው ምን ትጠብቃለህ? ምንድነው ማድረግ የነበረበት ማለት? እሱ ጋዜጣ እሱ አንባቢ አይደለም። እሱ የጠቅላይ ሚኒስትር ነው። እያንዳንዱ ጽሁፍ አያነብም። ጠቅላይ ሚኒስትር ምንድን ነው ማድረግ ያለበት? እዛ ጋር ቆሞ ፊቱን መኮሳተር ከዛ ኖ ምናምን ነው ማለት ያለበት? ወይ ደግሞ እጁን እንደዚህ አጥፎ በጣም መኮሳተር ነው የነበረበት? አላሉም እኮ እነ በቀለ ገርባ እኮ ምንድን ነው የሚሉት? ሁለት ኦፕሽን ነው የሰጡት። ሰምተህ ከሆነ ሁለት ኦፕሽን ነው የሰጡት በዚህ ሰዓት ላይ። ሁለት ኦፕሽን ለምሳሌ ሪዛይን ያደርጋሉ። ማን እንዲመጣ ነው ሪዛይን የሚያደርገው?
ነው ሪዛይን አርግ አላለም። አይተህ ከሆነ ብለዋል። ሁለቱም ሁለቱም በዚህ ሀሳብ ላይ የእሱ እጅ ካለበት አይ እኔ ድርጅቴም እኔም ያመንኩበት ነው የሚል ከሆነ ወደዚህም ይሄን ኤሮ መንግስትን ይቅርታ፣ ወደዚህም መሄድ አለበት ወይ? አንድ ጋዜ አንድ ገጣሚ ያነበበችው ነገር የድርጅት አቋም ተደርጎ ለምንድን ነገር ይራገባል? ጋሽ በቄ ትልቅ ሰው ናቸው። የትልቅ ድርጅት መሪ ወጣህ በራስህ የትልቅ ድርጅት መሪ ናቸው ጋሽ በቄ። ስለዚህ ነገርን ማርገብ እንጂ የድርጅት እችን ምክንያት ተጠቅሞ ወይ ነው ደሬ ላስገባ አንተን ብዙ አልፈለግክም፣ ቶሎ ርቴት አረክና ወጣህ። እየሰማው ነበር። እኔ የልጅቷ ግጥም አድናቂ አይደለሁም፣ ግን ደግሞ ለሪዛይን ለማድረግ የሚያህል አይደለም። ሪዛይን ቢያደርግ ዶክተር አብይ ማን ነው ቆይ የሚመጣ? ዋው ፋይናሊ በስንት መከራ አንተ እኔ ራሴ ላይ ፈልጌ ነበር። እንኳን መጣ። ኤኒዌይ አመሰግናለሁ። በጣም ነገር ነው የነበረ። እኔ ድምፅ ይቆራረጣል ደሬ ማለቴ ነው። እንዴትም እንደመጣው አላውቅም ማለቴ ነው። ብዙ የማውቃቸው ሰዎች እዚህ አሉ በነገራችን ፐርሰናል የማውቃቸው ሰዎች አሉ። በመጀመሪያ ደረጃ አሁን አንተ የምታነሳው መከራከሪያ ትክክል አይደለም። ይሄ ጠቅላይ ሚኒስትሩ የቀረበበት ቦታ ነው፣ ወሳኙ የጠቅላይ ሚኒስትር ቢሮ ነው የቀረበው። ይነው በየ ይነው ባህል ምድሽት የቲያትር ቤት በየቦታው እንደዚህ አይነት ስድቦች በሚነገሩበት ጊዜ ማንም ደንታ የሰጠ አልነበረም። ማንም ኖባዲ ኬርስ። ይሄ አዲስ አይደለም ለእኛ ማለት ነው፣ በተለይ ለኦሮሞ ወጣት ለእኔ አይነቱ ይሄ አዲስ አይደለም፣ እናውቃለን ይሄን ነገር። ግን ጠቅላይ ሚኒስትር ቢሮ ዝግጅት ሲቀርብ ይሄ ነገር አዘጋጃለሁ፣ ይሄንን ግጥም ሞስት ላይክሊ ዳንኤል ክብረት 10 ጊዜ ኤዲት አድርጎታል። ዝም ብላ ልጅቷ ከኋላ ኪሷ አውጥቷ አይደለም ያነበበችው። ይሄ ናይቭ መሆን አያስፈልግም ማለት ማድረኩን የሚያዘጋጁት ፕሮግራሙን የሚያወጡ ግለሰቦች ይሄንን ነገር ኬርፉሊ አጥንተዋል ማለት ነው። ምናልባት ይሄ ግጥም የተጻፈው ሞስት ላይክሊ በአቶ በዳንኤል ክብረት የዛ መድረክ አዘጋጅ በሆነ ማለት ነው። እሱ ነው የጻፈው ይሄን ባይጽፈውም ኤዲት አድርጎታል። ይህንን በእርግጠኝነት መናገር ይቻላል፣ ኤዲት አድርጎታል ባይጽፈውም ማለት ነው። ምን ማለት ነው? ይሄ ነው ጥያቄው። ፖለቲካል ሜሴጅ አለ። የኪነ ጥበብ ምሽት ብለው ሲናገሩ የኪነ ጥበብ ናይት ምናምን ብለው ይሄንን አይነት አመለካከት ሲያቀርቡ ማንም ግለሰብ ይሄንን አይነት ላይ ኮሜንት አድርጎ አያውቅም። በቀለ ገርባም ኮሜንት አድርጎ አያውቅም። የኦሮሞ ፖለቲከኞችም ኮሜንት አድርገው አያውቁም። ከዚህ በላይ ብዙ ግጥሞች ይነበባሉ፣ ችግር የለውም። እሱ ስቴጁ ግን ትክክል አይደለም። ይሄ የኢትዮጵያ ፌዴራላዊ ዲሞክራቲክ ሪፐብሊክ ጠቅላይ ሚኒስትር ጽህፈት ቤት ነው፣ ቤተ መንግስት ነው፣ መድረኩን ነው እኛ የምናከብረው ማለት ነው። ለዛ ነው ለሜሴጁ ቫሉ የሰጠነው። አብዛኞቻችን ይሄ ነገር ትክክል አይደለም ብለን ስንናገር የተነገረበትን መድረክ እንጂ እነ ዳንኤል ክብረት ብዙ ከዚህ የተለዩ በጣም ጸያፍ የሆኑ ስድብ የሆኑ በተለያየ መድረኮች ሲናገሩ ማንም ኮሜንት አድርጎ እንደማያውቅ ይታወቃል ማለት ነው። ስለዚህ ጠቅላይ ሚኒስትሩ አያውቁም ለማለት አስቸጋሪ ነው። ምክንያቱም የሚያምናቸውን ሰዎች ነው እዛ ቦታ ይሄንን ፕሮግራም እንዲመሩ የሚመድበው፣ ያመናቸውን ማለት ነው። ለፖለቲካው ቅርበት ያለው ለእሱ አመለካከት ቅርብ የሆኑ ግለሰቦች ይሄንን መድረክ እንዲመሩ ነው አሳይን የሚደረጉት ማለት ነው። ያ ስህተት ከሆነ እነዛ ሰዎች ከዛ ቤት መሄድ አለባቸው። እኔ ጠቅላይ ሚኒስትሩን እወደዋለሁ ቱ ቢ ኦነስት። የኢትዮጵያ ፌዴራላዊ ጠቅላይ ሚኒስትር ነው። በጣም ሀምብል የሆነ
በኢትዮጵያ ታሪክ ውስጥ ተገኝቶ የማይታወቅ ሰው ነው። በጣም ሚድል ግራውንድ የሆነ ሰው ነው በምንም ተአምር። ነገር ግን በሱ ዙሪያ የተሰበሰቡት በተለይ ይሄንን መድረክ የመሩት ግለሰቦች ጸረ ኦሮሞ የሆኑ ደብተራዎች ናቸው ነው የኔ አመለካከት። ይሄ ለጠቅላይ ሚኒስትሩም አደጋ ነው ማወቅ አለበት። ጠቅላይ ሚኒስትሩ አደጋ ሪስክ አለው። እንደዚህ አይነት አካሄድ ሶሳይቲውን ፖላራይዝድ ነው የሚያደርገው፣ ችግር ነው። ስለዚህ ይሄንን ነገር አይ ቲንክ ይረው አሊኪቪክሊ ከዚህ በኋላ እንደዚህ አይነት ልምምዶች እንዲቆሙም ጭምር ነው ይሄንን ነገር ግልጽ አውጥተን መናገር የሚያስፈልገው። እየለመዱት ከሄዱ የዚህ አይነት በተለይ የመንግስት ባለስልጣናት በተቀመጡበት ቦታ ህዝብን የሚሳደቡ ጽሁፎች ልክ በየክነ ጥበቡ የሚያቀርቡትን አይነት ጽሁፎች ማቅረብ የሚጀምሩ ከሆነ ሀገሪቷን ለአደጋ ሊዳርጉ ይችላሉ፣ ሀገሪቷን ሊያፈርሱ ይችላሉ ከማለትም ከስጋትም ጭምር ነው ይሄ ሀሳብ እየቀረበ ያለው ማለት ነው። ይህንን ማወቅ መቻል አለብን። ቅድም ይሄ ኦሮሞ ገንጣይ ነው አስገንጣይ ነው በታኝ ነው የሚለው ይሄ የተሸነፈ አመለካከት ነው። በ2013 በ2014 በ2015 በተለይ የኦሮሞ ህዝብ የመብት ትግል የሚያደርገውን ለማጠልሸት የሚጠቀሙበት ታክቲክ ነው። ጸረ ኦሮሞ ነው ማለት ነው። በአመለካከት ደረጃ በኔ በኩል የተሸነፈ አመለካከት ነው። ኦሮሞ በታኝ አይደለም፣ ሀገር አፍራሽ አይደለም። ይሄ ፕሩቭ የተደረገ ነው። እዚህ ላይ ክርክር በተለይ የኢትዮጵያ ፖለቲካ የማያውቅ ሰው ካልሆነ በስተቀር የኔ አይነቱ ይሄንን የተሸነፈ አመለካከት ላይ ብዙም መጨነቅ የለባችሁ። የተሸነፈ አመለካከት ይሄንን ብዙ ጊዜ የኦሮሞ ፖለቲከኞችን ጥላሽ ድሮ ጠባቦች ይሉን ነበረ፣ ዛሬ ደግሞ ጽንፈኞች ይሉናል። ምን ማለት እንደሆነ ለኔ ልገባኝ አይችልም። ለመብቱ የሚታገል ሰው ጽንፈኛ አይደለም። መብታችን ይከበር ነው እያልን ያሉ ይሄንን ጸረዚ ነው እየሄዱ ያሉት። ዛሬ ግልጽ የአባቶቻችንን ታሪክ እንመልስ እያሉ በግልጽ ቤተ መንግስት ሆነው እየተናገሩ ይሄ ነገር ሀገር ያፈርሳል ባይ ነው። የአጼው ስርዓት በ1967 ፈርሷል። ከዚህ በኋላ እኛ የምንፈልገው የተሻለ አመለካከት ነው፣ ዳይናሚክ የሆነ የሀገሪቷን ህዝቦች አኮሞዴት የሚያደርግ ፌዴራላዊ ዲሞክራቲክ ሪፐብሊክ ነው የምንፈልገው። ከዚህ ያነሰውን ነገር አንቀበልም እያለ ነው። ከዚህ ያነሰውን ማለት ነው። ሌላው ፖለቲከኛ የምናገረውን እንዳለ ሆኖ ማለት ነው። እኔ ፌዴራላዊ ዲሞክራቲክ ሪፐብሊክ የሆነችን ሀገር ነው የምንፈልገው። ዳይቨርሲፋይድ የሆነ ሶሳይቲ የሚስተናገድበትን ሀገር ነው ከጠቅላይ ሚኒስትሩ ጽህፈት ቤት የምንጠብቀው። ከዛ ያነሰ ነገር ሀገሪቷን አደጋ ላይ ይጥላል፣ ይሄ ትክክል አይደለም ነው እያልን ያለ። ሜሴጁ ግልጽ ነው። እዛ ላይ አሁን የ10 ደቂቃ ሜሴጅ ላይ ምንድን ነው ማለት የፈለጉት? አሁን ያለውን ለውጥ ያልተቀበሉ ግለሰቦች ናቸው ይሄንን ሀሳብ እያቀረቡ ያሉ። ትክክል አይደለም ባይነኝ ወጣት ለራሱ መብት ነው ሳክሪፋይስ ያደረገው፣ ለራሱ መብት ሞቷል። ያ ደግሞ ብዙዎቹን ከእስር ቤት እንዲፈቱ፣ ከቶርቸር እንዲወጡ፣ ማዕከላዊ እንዲዘጋ፣ በምድር ዙሪያ የተበታተነው ህዝብ ወደ ሀገሩ እንዲገባ፣ በተለይ እብነት ለብዙ ቦታ ተበታትኖ የነበረው ወደ አንድ እንዲሆን ያደረገ ሰክሰስፉል የሆነ ለውጥ ነው። በዚህ ቀልድ ይቁም እያልን አደጋ አለው፣ ፖላሪቲ ነው እየፈጠሩ ያሉት፣ ይሄ አካሄድ ትክክል አይደለም እያልን በእውነቱ ጠቅላይ ሚኒስትሩ ይሄንን ኬርፉሊ ማጠን ያስፈልጋል ማለት ነው። ስለዚህ በኔ ግምት እነ ዳንኤል ክብረት ሆን ብለው ጠቅላይ ሚኒስትሩን ዲግሬድ እያደረጉት ነው ባይል እና ሪኮንሲደር ማድረግ አለበት ብዬ አስባለሁ። እኔ የትናንትናውን መድረክ ካየው በኋላ ጠቅላይ ሚኒስትሩ ቢያስቡበት ጥሩ ነው። በሱ ዙሪያ ያሉትን ግለሰቦች የሚያምናቸውን ግለሰብ የእሱ አመለካከት ጸረ ፌዴራሊስት ካልሆነ በስተቀር ማለት እኔ እንደማስበው
ፌደራላዊ ዲሞክራቲክ ሪፐብሊክ ዜጎች በእኩልነት ደስ ብሏቸው የሚኖሩበትን ሀገር የማይመኝ ከሆነ ጠቅላይ ሚኒስትሩ መድረኩ ትክክል። ስለዚህ ያ ከሆነ ደግሞ በግልጽ ነገርን እንታገለዋለን ነው እኛ እኔ የምለው ይሮ በግልጽ እንታገለዋለን። ስለዚህ ጠቅላይ ሚኒስትሩ ኦሮሞ ስለሆነ ይሮ አንቀበልም ባይነን እኔ አልቀበልም በበኩሌ። ምክንያቱም የደም ጉዳይ አይደለም የፕሪንሲፕል ጉዳይ። ኢትዮጵያ ውስጥ አሁን የሄርንበት በተለይ ላለፉት 27 የሄርንበት አመታት የመከራ አመታት ናቸው። የፌደራል ስርዓትን መስርተን ዲሞክራታይዝድ አልሆነም። ከጠቅላይ ሚኒስትሩ እኔ የምጠብቀው ይሄንን ፌደሬሽን ዲሞክራታይዝድ እንዲያደርግ ወደ ኋላ እንዲመልሰኝ አይደለም እኔ የምፈልገው ማለት ነው ዲሞክራታይዝድ እንዲያደርግ የፌደራል ስርዓቱን ሞር ዲሞክራቲክ እንዲያደርግ ነው የተፈለገው እንጂ እነ ዳንኤል ክብረት ወደሚመኙት ወደ ቀድሞ ታሪካቸው ለመመለስ አይደለም። ይሄንን ጠቅላይ ሚኒስትሩ ቢያውቁት በጣም ደስ ይለኛል። እኔ ጠቅላይ ሚኒስትሩን ወደዋለሁ ቱ ቢ ኦነስት ምንም አይነት ቅሬታ የለኝም። ነገር ግን እርግጠኛ ነኝ ይሄንን ጽሑፍ የጻፈው most likely ዳንኤል ክብረት most likely ማለት በእርግጠኝነት መናገር ይቻላል ወይ ኤዲት አርጎት ኤዲት በሚለው ንስማማ ይችላልው ግን ጽፏል ከመለው ጋር አልሄደም አለ ኤዲት አርጎታል at least twice three times political intention እንድኖር ያደርግ ይችላል እሱ ነው ኤክስፔክት አደርጋለሁ ያ political interest እንዳለ እሺ አሁን በዚህ በኩል የተናገርከው ነገር እኔ ሲጀምር ካወራሁት ጋር ነገር ጋር ይቀራረባል ምንም አንተ ያቀረብክበት ቶን decisive by the way በጣም አጥናቀ ነኝ በጣም ኦራተር ነኝ አልሰማው ከዚህ በፊት እኔ በፌስቡክ አልቀረኩም አሁን ብዙዎቹን እዚህ የማውቃቸው ግለሰቦች አሉ እኔ አነጋገር በጣም ገርሞኛል ለዛ ነው በደንብ በሰማውክ you are gifted በዚህ አጋጣሚ ለንገረሱ ከዛ ውጪ እሺ ልጅቷን አንተ ያየበትን አንግል ወድጄዋለሁ እንዴ ለምንድነው ከልጅቷ አንስተ political interest አለ በዚህ ሰው driven የተደረገ ነው interestው ይሄ ነው ግብ ይሄ አለው ነው ሰው መሆን ያለበት ብለ ያቀረብከው ሐሳብ አለ በሌላ በኩል ለምሳሌ ደግሞ ከነ በበቀላ ገርባ አንጻር ልምጣ እንደዚህ አይነት ነገር እንደዚህ አንተ እንዳመንከው አመኑ ልበል ዛሬ ወጥተው irritated ሆነው ጠቅላይ ሚኒስትሩ ይቅርታ መጠየቅ አለበት ወይ ደግሞ ሪዛይን ማድረግ አለበት ጠቅላይ ሚኒስትር ብቻ አይደለም ፕሬዝዳንቱም ሪዛይን ማድረግ አለበት ነው ከእለቱን ውሎ ከዚህ ግጥም ጋር ማያያዙ አንዱ ጥያቄ ሁለተኛ ደግሞ ሪዛይን ያድርግ የሚያስብል ነው ወይ አይደለም ኤር ለጋር ለምሳሌ ያው ኮንቴክስቱ አልገባም ሰምቻለሁ ዛሬ ጧት በአሜሪካን አንተው ጠያቂ ያረካለሁ ያ ሁለቱንም ሰምቻለሁ የግርማ ጉተማንና ያቶ በቀለ ገርባን ሙሉ ኢንተርቪው ሰምቻለሁ ስራ ላይ ሆኜ ማለት ነውና ኢንቴንቱ ምንድነው ይሄ ነገር ትክክል ስላል ሆነ የጠቅላይ ሚኒስትር ቢሮ ይሄ በሀገሪቷ ጠቅላላ በሚሊዮኖች የተላለፈ ስለሆነ ይቅርታ ይጠይቅ የነሱ ሞቲቭ ሪዛይን ያድርግ የሚለው ሞር ፖላራይዝድ ሆነ ነው ምንድነው ይቅርታ ይጠይቅ ወደ ማለት ነው እነሱ ያቀረቡበት አቀራረብ ማለት ነው ይሄንን አላቀርብም ካለ የጠቅላይ ሚኒስትር ፖዚሽን ነው እኔም ይሄንን አብላለሁ ይሄንን ሁለት ጠቅላይ ሚኒስትሩ በኢትዮጵያ ፌደራላዊ ዲሞክራቲክ ሪፐብሊክ የማመን ከሆነ እና የነ ዳንኤል ክብረትን አስተሳሰብ ኢትዮጵያ ውስጥ ሁን ለማድረግ የሚታገል ከሆነ ሪዛይን ማድረግ አለበት በሚለው እኔ ምግባባል ይሄንን ምንም ጥያቄ የነሱ ፖዚሽን ማን ይተካል ብለ ነው ምታምነው የመተካት ያለ መተካት ነገር አይደለም just be realistic principle realistic ለምሳሌ ማንም ይተካ ለምሳሌ ኢትዮጵያ የሰው ልጆች መካን አይደለችም ማን ለምሳሌ አሁን ላይ እንደሱ ተቀባይነት ሊያገኝ የሚችል እሱ ያንድ የኦሮሞ ብቻ መሪ አይደለም ያ ወይ የደቡብ ብቻ መሪ አይደለም ያ እሱ የዳንኤል ክብረት መሪ ነው የህልናም መሪ ነው you know what እሱ ያለበትን ቅርቃር እኔን አንተ ካልተረዳን በጣም አስቸጋሪ ነው የሚሆነውና ፕላስ ደግሞ እሱ ላይ እንደዚህ ከከበደ ሌላ ከሱ ሻል የሚል ወይ ደግሞ የሱን ስታተስ ሊጠብቅልን የሚችል አንድ ሰው መጠቆም ይቻላል ወይ ነው አሁን ያለበት ሪያሊቲ ነው የሚል
እንደው ያንዳንዱ ችግር ገፍተ ወደ ሪዛይን ወደ ማድረግ ከገፋ ምን መሰለ ይሄ ነው ጀነራሊ ጠቅላይ ሚኒስትሩ እንዲለቅ ማንንም የሚፈልግ ሰው የለም። ይሄንን ዩ ኖ እውነት ነው። ነገር ግን ምን መሰለ ጠቅላይ ሚኒስትሩ ይሄንን ነገር አላው ብታደርገው እነዚህ ሰዎች ሁለት እግራቸውን ነው የሚዘረጉት። አያ ይሄንን ነገር የባላንሱን ጠብቆ መሄድ አለበት ነው ዩ ኖ። አለበለዚያ ግን በዚህ አካሄድ የሚቀጥል ከሆነ ሀገሪቷን ለአደጋ ይዳርጋል፣ ሀገሪቷን ያፈርሳል ነው የኛ ስጋት። ይህንን የሚቀበል ሰው በጣም ሬር ነው። በጣም አሁን እዛ ላይ እዛ ግጥም ላይ የተንጸባረቀውን የሚቀበል ኢትዮጵያዊ በጣም ማይነር ነው። ብዙዎቹ ይናገራል። አሁን ከቅድም ለረጅም ሰዓት የተናገረው ሰው ያንን አይነት አመለካከት የሚቀበል ብዙ ያለ ነው የሚመስላችሁ? ውሸት ነው። ይህንን ደግሞ ፕሩቭ ለማድረግ እነ ግንቦት ሰባት ወደ አዲስ አበባ ሲገቡ እንከራከር ነበረ እኛ ለረጅም ጊዜ። አሁን እዚህ ውስጥ ነበሩ፣ እዚህ በነበሩ ሰዓት ማለት በ2013 በ2014 በ2015 እንከራከር ነበር። ወንዝ እንደማይሻገሩ እናውቃለን። ምክንያቱም የኢትዮጵያ ፖለቲካል ላንድስኬፕ ይታወቃል። ኢትዮጵያ ውስጥ አሁን ያለውን ፌዴሬሽን የሚቃወም በጣም በጣም ማይነር ነው፣ በጣም ሊሚትድ ነው፣ ማይኖሪቲ ፌዴሬሽኑ። ትልቁ ችግር ፌዴሬሽኑ ዲሞክራታይዝድ ይሁን ነው የኛ ጥያቄ። ሰዎች በሀገራቸው በነፃነት ይኖሩ። እኔ ባይዘው ልጅቷ በማቅረቧ ችግር የለብኝ፣ መድረኩን ነው የጠላ ነው። በናሽናል ቴሌቪዥን መቅረቡ እንጂ እሷ የምታስበውን የሚያምኑበትን ሀሳብ እነ ዳንኤል ክብረት እኮ እያራመዱት ነው። በየቤተ ክርስቲያኑ፣ በየደብሩ፣ በየስብከቱ የሚያምንበትን ሪፍሌክት እያደረገ እኮ ነው። እዚህ ሜኔሶታ መጥቶ ሆነ ስብከት ሰምቻለሁ እና ባለፈው መጥቶ አንድ የድሬዳዋ የኦሮሞ ሰባኪ እዚህ መጥቶ አለ በኦሮምኛ ምእመኔ ይማር ብሎ እኮ ሲሰብክ እዛ ድረስ ይሄዳል አለ። ነውሮ ነው ማለት ነው። ሰው በቋንቋዬ እምነቴን እማራለሁ ስላለ ልክ እንደሆነ ቴሮሪስት ቆጥሮ ሲያስተምር ነበር። ችግር የለብኝም፣ እምነቱ ነው ያ። ነገር ግን በጠቅላይ ሚኒስትር ቢሮ መቅረቡን ነው የጠላሁት እንጂ ሰው ነፃ ሆኖ ሀሳቡን ማራመድ ይችላል። መድረኩ ትክክል አይደለም። ጠቅላይ ሚኒስትሩ ለወደፊት እንደዚህ አይነት መድረኮች ላይ በተለይ በሀገሪቷ ናሽናል ቲቪ ብሮድካስት የሚሆኑ ዳይቨርስ የሆነ ኢንተረስት ያለባት ሀገር ኢትዮጵያን የመሰለ ማለት ነው በጣም ፖላራይዝድ የሆነ ኢንተረስት ያለበት ሀገር ውስጥ አንድ አይነት አመለካከትን ሪፍሌክት ማድረግ ሀገሪቷን ለአደጋ ይጥላል፣ ሀገሪቷን ሊበትን ይችላል። እኛን ነው በታኞች የሚሉን። አረ ሀገሪቷ እንዳትበተን፣ ሀገሪቷ አደጋ ላይ ኪዮቲክ እንዳይሆን ነው ሀገሪቷ ውስጥ ማለት ነው። እና ይሄ አካሄድ ሀገር ያፈርሳል። ፌዴሬሽኑ አትሊስት ወደ ፐርፌክት ዩኒየን ቢሄድ ሀገሪቷ ለረጅም ጊዜ ነው አትሊስት ፒስፉል የሆነ ሀገር ሊኖረን ይችላል ከማለት የመነጨ ነው እንጂ አይ ቲንክ እነ በቀለ ገርባም ጠቅላይ ሚኒስትሩን ጠልቶ አይመስለኝ። ጠቅላይ ሚኒስትሩ ሪዛይን ያደርጉ ሲሉ ችግሩ ማግኒቱዱን ሪፍሌክት ሊያደርጉበት የተጠቀሙበት ነው እንጂ ጠቅላይ ሚኒስትሩ እዛ መሆኑን ጠልተውት እንዳልሆነ አውቃለሁ። አይ ሆፕ 99.9% ጠቅላይ ሚኒስትሩ ሳቲስፋይድ ነው። አትሊስት ሚድል ግራውንድ ሆኖ ከልም ሆነው ይሄንን በጣም ፖላራይዝድ ሆነውን ፖለቲካ አቻችለው እየሄዱ ነው። ዩ ኖ እሰር ስሉት አላስርም፣ ግደል ስሉት አልገልም እያለ አትሊስት ሀገሪቷን ሞር ኦር ሌስ ወደ ስቴቢሊቲ እየመራ ነው። እና ይሄ ነገር እንዳይበላሽ ከመፈለግ የመረጨ ይመስለኛል እንጂ የእነ አቶ በቀለም ገርባ ከመጥፎነት ጠቅላይ ሚኒስትሩን ከመጥላቅ ጸረ ፌዴሬሽን ሆኖ አይመስለኝም። አመለካከቱ አደጋ ስላለው ነው። ከዛ መልኩ ተረዳው ማለቴ ነው ወዳጄ። ታንክ ዩ ቬሪ ማች። በጣም ደስ ብሎኛል ስለሰማው። እና ስለ በዓል አንድ በተለይ ስለወጣቱ ለምናምን አዲስ አበባ ለሚከበረው አጭር መልዕክት ታስተላልፍ ደስ ይለኛል። ተቃውሞ በተለይ ይሄ የገዳ የእሬቻ በዓል ለእኛ ትልቅ ነገር ነው። በተለይ በኦሮሞ በእኛ አይነቱ ጄኔሬሽን ማለት ነው
ከመቶ ሀምሳ ዓመት በኋላ እንደ ትግል ስልት ታክቲክም ይነው ትልቅ ቦታ አለው በኦሮሞ በእኛ ማለት ነው። እና አንዳንድ ጊዜ ሰዎች ሳያውቁ ወደ መዝለፍ ክሪቲሳይዝ ወደ ማድረግ ይሄዳሉ። አይ ቲንክ ይሄ የሰላም የፍቅር የመቻቻል ይነው አንዱ ሜዳ ነው ማለቴ ነው። አይ ሆፕ በሚሊየን እስካሁን እስከ 3 4 ሚሊየን የሚሳተፍበት በዚህ እስከ 7 ሚሊየን ሰው ይሳተፋል ብለን ከመቶ 30 ዓመት በኋላ ነው ፍንፍኔ ውስጥ የሚከበረው። አይ ቲንክ ይሄ የሰላም የፍቅር የመቻቻል ይነው እንደዚህ ፖላራይዝድ ሆነን እንናገራለን እንጂ ኢን ሪያሊቲ እንደዚህ አይደለም። በጣም ኢንተግሬትድ የሆነ ማህበረሰብ ነን። የትም መሄድ የማይችል ማህበረሰብ ነው። ስለዚህ አይ ቲንክ ብዙዎቻችን ለመሸናነፍ የምናደርገው ጥረት በተለይ የኢትዮጵያ ፖለቲካ ከመቶ አምሳ ዓመት በኋላ በሰሜነኞቹ ኮንትሮል ስለተደረገ ያ ነገር ያበሳጫቸው ግለሰቦች አሉ። ይነው በእኩልነት እንኑር ነው እያልን ያለን። ጎንደርና ጎጃም መተን ኮሎናይዝድ እናርጋችሁ መሬታችሁን እንቀማ እያልን አለን። ትግራይ ሄደን የትግራይን ህዝብ እንውረር እያልን አይደለም። በቤታችን ውስጥ በሰላም በእኩልነት በመቻቻል እንኑር እያልን ሌላ ምንም የተጠየቀ የለም። የኦሮሞ ህዝብ ለረጅም ጊዜ የጠየቀው ያንን የሚያስፈራ አይደለም። የኦሮሞ ህዝብ መብቱን ለማስከበር ነው የታገለው። ማንም ሰው አኮሞዴት ሆኖ እንዲኖር ነው። አይ ቲንክ ይሄ በዓላቸው ነው፣ ሀገራቸው ነው፣ ህዝባቸው ነው። መተው እንድታደቡ ከመፈለግ ነው የመነጫ። አይ ቲንክ ሁላችንም ኢንጆይ ልናደርግ የሚገባው ነው። ይሄ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ከመቶ ሰላሳ ዓመት በኋላ የመጣ ስለሆነ በእኛ ትልቅ ቦታ አለው። አይ ቲንክ ለሀገሪቷም ትልቅ ቦታ አለው ብለን እናስባለን። ጠቅላይ ሚኒስትሩ ይሄንንም አይተው የኦሮሞ ህዝብ ትልቅ ህዝብ ስለሆነ የሀገሪቷ በዓል ያደርጋሉ ብለን እናስባለን። አስበውበት የሀገሪቷ ነው የሰላም የመቻቻል የፍቅር ቀን ቢያደርጉት ይህንን ነው ፕሮፖዝ እየተደረገ ያለው። ቢቻል ያንን ቢያደርጉ ለማለት ነው። እንደ ማንኛውም የሀገሪቷ በዓል ቢያደርጉት የኦሮሞ ህዝብ ከሀገሪቷ ግማሽ በላይ ነው። ይህንን አኮሞዴት ያደርጋል። በራያ ይከበራል፣ በወሎ ይከበራል። በጣም በጣም በብዙ ሚሊዮኖች የሚከበር በዓል ነው እና ይህንን ያስቡበት። አይ ቲንክ የሰላምና የፍቅር ይሁንልን ነው የሚለው። ወዳጅ በጣም አመሰግናለሁ ብዙ ሰዓት ስለሰጠኝ። ደስ ብሎኝ ነው የሰጠው። በጣም ታወራል። አመሰግናለሁ። በጣም ይልመድብ፣ መሀል ሜዳ ይልመድብ። እንደዚህ መሀል ሜዳ። እሺ፣ እሺ። ታንክ ዩ ሶ ማች። ይበቃናል። ማን ነበር ደሬን የጠቆመው? ዶክተር ሰለሞን በጣም አመሰግናለሁ። ምርጥ ሰው ነው የጠቆምከው። በጣም የተለየ ሀሳብ ከሌለ ግን ብዙ ሰው ብዙ እሱን እየሰማው ምን እየጻፋችሁ እንደሆነም አላወቅኩም። ኦኬ፣ ደሬ አልዘጋህም። ሊያ አንቺ ደግሞ አልተመቸሽም። ተስ ምንም ችግር የለም ያለ ነው። ደበል ትገባለህ። አንድ ጣጭር ደቂቃ ብሰጥ ጥሩ ነበር። ደሬ አልዘጋኸውም። እየሰማኝ ከሆነ ዘግተህ ውጣ። እኔ ሞባይል የተጠቀምኩ ለመዝጋት አልቻልኩም። ደሬ አልዘጋህም። ይሰማል? የኔ ድምፅ ይሰማል? ዌልካም። የመጨረሻ ሀሳብህን አፍንጫ ብቻ ነው የምታየው። አሁን ትታያለህ። ኦኬ፣ ደጅ አካባቢ ነው። ቆይ እንደዚህ ላደርገው። አሁን ጥሩ ነው። እሺ፣ ደስ አለኝ። እንዴት ነህ? ሰላም ነው? እንዴት ነው ወዳጄ? ሰላም ነው ወይ? አንተ እንኳን ቤተኛ ሆናል። አንተ እንኳን መሀል ሜዳ ተመችቶሃል። አይ አሪፍ ነው። ያው ሰው ስትገባ ራሱ እንደ ቤት ነው። ዘና ብለህ ምናምን እንደዚህ ስትገባ ራሱ እንደ ቤት ምናምን እንደዚህ እንደዛ ነው መሆን ያለበት። መሀል ሜዳ ጥሩ ነው፣ አሪፍ ያቀራርባል። አይ ጥሩ ሀሳብ ነው። እኔ አንድ ሁለት ፖይንት መናገር እፈልጋለሁ በዚሁ አሁን
እንትኑን ወይዘሩን በያዘው ጉዳይ ማለት ነው። እና አንደኛ ቀደም ከኔ በፊት አሁን የነበረው ሰውዬ ጥሩ አድርጎ ገልጾታል። በእውነት ነው የምልህ የቀረበበት ቦታ ነው አሁን በጣም ኮንትሮቨርሲ የፈጠረው እና የቀረበበት ሚዲያ ነው ኮንትሮቨርሲ የፈጠረው እንጂ ልጅቷ ሀሳቧን በማንኛውም ቦታ መግለጽ ትችላለች። ግን አንድ ለዶክተር አብይ የምሰጠው አስተያየት አለኝ፣ ሁለተኛ ደግሞ ለልጅቷ የምሰጠው አስተያየት አለኝ። ምክንያቱም ሁለቱ ጋር ነው የሚያነጣጥረው ነገሩ። በመጀመሪያ ከልጅቷ ልጀምር። ልጅቷ የሀገር አደራን የተረከበችው በረድፍ ቆመው ከሽማግሌው ጀምሮ ደራርቱት ሁሉ ቀጠላ የሆነች ልጅ በእድሜያቸውን ያሰለፏቸው እና እቺ ከመጨረሻ ሁለተኛ ላይ ናት። እና አደራን የተቀበለችው አንደኛ የኢትዮጵያ አደራን የተቀበለችው የኢትዮጵያን ባንዲራ ነው የተቀበለችው። የብሔር ብሔረሰቦችን ባንዲራ የብሔር ብሔረሰቦችን አገር ነው ተቀብላ ለትውልድ ያስተላለፈችው። ስለዚህ እዛ ቦታ ላይ ስትመጣ የተቀበለችውን አደራ ለማስተላለፍ ነው ተዘጋጅታ መምጣት ያለባት እንጂ የራሷን ሀሳብ እዛ ቦታ ላይ ማንጸባረቅ አልነበረባት። በእርግጥ የራሷን ሀሳብ አይደለም፣ ወለፍ በቀለ ገርባ እንደተናገረው ከጀርባ ድራይቭ የተደረገ ሀሳብ ነው፣ ያ ይታወቃል። ይሄንን ግን በፓርቲ ተደራጅቶ በፖለቲካ ተደራጅቶ አምጥቶ መወያየት ዲቤት ማድረግ አንድ ነገር፣ እዛ ቦታ ላይ መቅረብ የለበትም። እና እሷም እንዳንድ ገጣሚ እንዳንድ ደራሲ መፈተሽ ነበረባት፣ ነገሮችን መፈተሽ ነበረባት። ሁለተኛ ግጥሙን በደንብ ፈልቅቀንና ሰንጥረን ካየነው እርስ በርሱ የሚጻረር ነገር፣ በጣም ተጻራሪ ሀሳባል። ምክንያቱም ስለ ኢትዮጵያ እያወራች ግን ትላንት ደግሞ በመንጋ ተከሰው የተገደሉ ወንድሞቻችን እህቶቻችን ያመጡትን ለውጥ ሜዳ ላይ ነው የዘረረችው። ትክክል አይደለም። ትላንትና አሁን እሷ እንደዚህ አይነት ግጥም ታነብ ነበረ ወያኔ ስልጣን በነበረ ሰዓት አይደለም፣ ማመዛዘን ነበረባት። ስለ ኢትዮጵያ ስትናገር እየመረጡ አይደለም። አንዱን ጥሎ አንዱን አንጠልጥሎ አይሆንም ኢትዮጵያዊነት። ይህንን በጣም አገናዝባ መምጣት ነበረባት። በአጠቃላይ ስሜቷን ነው እዛ ቦታ ላይ ኤክስፕሬስ ያደረገችው። አደራን ተቀብላ ጥሩ የሚያቀራርብ ወደ አንድ የሚያመጣ ነገር፣ ስለ ልማት፣ ስለተለያየ ነገር፣ ስለ እርቅ፣ ስለ ሰላም ኮዝን ብቻ አይደለም ሶሉሽንንም የሚያመጣ ሀሳብ ገጥማ መውረድ ትችል ነበር። ስለዚህ ለሌላ ጊዜ ትምህርት ይሁናት። ኢትዮጵያዊነት በእሷ ብቻ የሚገለጥ ነገር እንዳልሆነ ትገንዘብ፣ የሚያቀራርብ ነገር አድርጋ ትምጣ። ሁለተኛ በቀልም ነገር ይመስላል። አይ ቲንክ ያኔ ሴነት ሁሉንም የሚያቀራርብ ነገር ነው የተናገረችው፣ ኤክሰፕት ከአንድ ነገር በቀር ምክትል ጠቅላይ ሚኒስትሩን አልጠራች። እኔ በዛ ቅር ብሎ ሴኔት ያኔ ግጥሙን ባቀረብ ሰዓት ግን ዛሬ ደግሞ ይሄ በቀል ይመስላል። ላይክ በምን አይነት መንገድ እንንካቸው እኛም አይነት እንደዛ አይደለም። ስህተት በስህተት አይታረም። ይሄ አንዱ ነው። ለሌላ ጊዜ ትምህርት ውሰድበት። ትልቁ ነገር አደራ እንደተረከበች ትቁጠር። ግጥም ማንበቧንና ሌሎችን አሸማቃ ሰራውላችሁ ብላ መውረዷን ብቻ አትይ። አደራ ተቀብላ ስህተት ሰርታን የወረደችው። ከዛ በላይ ትልቅ ነገር ማድረግ ትችል ነበር። ይህንን ልዝጋ የእሷን። የዶክተር አብይን ደግሞ ሲጀመር በእያንዳንዱ ነገር ዶክተር አብይ ኤቨንት ማዘጋጀት የለበትም። ምንድን ነው እንደዚህ አይነት ነገር? በበዓሉም በምኑም በምኑ በጣም እሱ የሀገር መሪ ነው። ለምንድን ነው በሳር በቅጠሉ ሁሉ ኤቨንት እየተዘጋጀ እንደዚህ አይነት የመንደር ግጥም የተለያየ ነገር የሚቀርበው? ለምን እንዴ? በእያንዳንዱ ነገር መገኘት የለበትም። በቃ እሱ የተከበረ ሰው ነው። ሁለተኛ አሁን ዶክተር አብይ እኔ የምፈራው እንዳይቀላቀልበት ነው። የሃይማኖት መሪ ነው ወይስ የሀገር መሪ ነው? እዚ ፖለቲሽያን ኦር ሂዝ ፓስተር ዊ ዶንት ኖ። ሁለት ነገር እየተደባለቁ ነው ያሉት። አሁን እንደ ፖለቲከኛ ፖለቲካን ማራመድ እና የፖለቲካን ቅርጽ ማስያዝ አለበት ለዚህ ሀገር። በተረፈ የሃይማኖትን ስራ፣ የማቀራረብን ስራ፣ የእርቅን ስራ ሌሎች ሰዎች ይሱ፣ ቤተ እምነቶች ይሱ። እሱም እኮ እንደ አንድ አማን የሚያምንበት ቤተክርስቲያን ሄዶ ፕሪች መስጠት ይችላል። እንደ ሀገር መሪ ሳይሆን እንደ አማኝ ሆኖ በትርፍ ሰዓቱ። እሱም እኮ ሰራተኛ እኮ ነው፣ 8 ሰዓትን መስራት የሚጠበቅበት ከዛ በላይ አይደለም።
ግን ሁሉን ነገር ተቅልሎ በእያንዳንዱ ነገር ሪፕሬዘንታቲቭ ሆኖ መቅረብ እንደዚህ አይነት ኮንትሮቨርሲ የሚፈጥር ነገር ይመጣል ማለት ነው። እንጣጣባል ከዛን የሁሉ ነገር ተሸካሚ እሱ ሆኖ ይቀራል ማለት ነው። ሁሉ ነገር እሱ ይሸከማል እና ለምን በእያንዳንዱ ነገር እሱስ ለምን እሳት ላይ መጣድ አለበት? ስለዚህ ይሄን ነገር ለማስቀረት በቃ አዛው ቤተ መንግስት ውስጥ ፖለቲከኞች እንደ ፖለቲከኞች የሚሰበሰቡበት ያገር መሪዎች ተዘጋጅቶ በቃ አዛው ሴሌብሬት ያድርጉ። ሌላው ደግሞ እንደዛ ግብዣ ካለ በስነ ስርዓት ተገብዘ ይደረጉ። በቃ እዛ መጥቶ የሚያቀርበው ደግሞ ክፍል ይመርመር እዛ መጥቶ ከመናገሩ በፊት። በጣም ሴንሲቲቭ ብዙ እኮ አዋቂዎች ሊያቀራርቡ የሚችሉ ጥሩ አድርጎ የሚናገሩ ሰዎች አሉ። እኔ እዛ ጋር የቀረቡትን ሰዎች ዲስካሬጅ ለማድረግ አይደለም፣ ግን በጣም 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 እንደዚህ አይነት ሴንሲቲቭ የሆነ ነገር ሊያነሱ የሚችሉ ሰዎች ተመርምረውና ታይተው ተጠንተው መውጣት አለባቸው። ያ ያለዚያ ደግሞ ከናካቴው አዎ ዝንግጅቱን ከናካቴው ዓለም አቀፍ በቃ በእያንዳንዱ ነገር ላይ ዶክተር አብይ መገኘት የለበትም። ጠቅላይ ሚኒስትሩ አይደለም ከንቲባው ራሱ መገኘት የለበትም። እኔ እንደዛ ነው ማለት እኮ ፕሮግራሙ ራሱ የተዘጋጀው ጳጉሜ እያንዳንዱ ቀን የተወሰነ ተሰጥቶት ነበር አይደለ? እኔ ይሄን ዝግጅትን እንደ ፖዚቲቭ ነው ማየው። አገራችን በጣም ተጎታሪ ያለችው ሂል መደረግ ኔሽናችን ሂል መደረግ አለባት መፈወስ አለበት። ሶ እሱ እየሰራ ያለው ነገር እኔ ፖዚቲቭ ልረዳለሁ። ዝም ብሎ ድረቅ ፖለቲካ ለማካሄድ የሚቻል ፈርታይል መሬት ላይ አይደለም የተረከበው። የተረጋጋ ህዝብ ውጥረት ውስጥ ያልገባ ህዝብ አይደለም። ኢኮኖሚ ወደቀ፣ ባህሉ ወድቋል፣ ተግባቦታችን ወድቋል። ስለዚህ ኤክስትራ ማይል መሄዱን ፖዚቲቭሊ አያለው። ስለዚህም ነው ስህተቶች የሚፈጠሩት። ከዚህ አንጻር እሱ ያለበትን ቅርቃር አይ ቲንክ ሞር አንተም ትረዳዋለህ። አይ ኖው ዩ በደንብ አድርገህ። እኔ ኮምፕሊትሊ እረዳለሁ እደግፋለሁ። ወደ ሃይማኖቱ በጣም እየተጠጋ መሄዱን እኔም አልወደድኩትም። እኔም ብዙ ቦታ ብዙ ንግግር ማድረጉን ብዙ ደስተኛ አይደለሁም ኦነስትሊ ማለት ነው። ለምን በበዛ ቁጥር ትረክሳለህም ጭምር ነው። ሁለተኛ ደግሞ ስህተቶች ይበዛሉ። ግን እቺስ አምስቷ ቀን በፐርፐዝ ነው የተመጣችው። እሷም ላይ ጥሩ ነበረ። ከትላንትናው ውጪ ምንም ኮንፍሊክት አልነበረም። ከዚህ በኋላ ግን በተለይ ወደ ሃይማኖት ተቋማት አካባቢ ማስታረቁ የመጀመሪያ አካባቢ አክሰፕት አደርጋለሁ ችግሮች ስለነበሩ አማራ ኦርቶዶክስን ማስታረቅ ፕሮቴስታንት ጋር ውይይት ማድረግ ይጠበቃል። ሙስሊሞች ጋር ውጤትም ነበረው። ግን ደግሞ ሊበቃ ይገባል የምለውን እስክስማማለሁ። በቃ ሂዘ ሊደር እዛ ጋር እንትን ማለበት። አንዳንዴ ሲገኝም ረዘም ያለ ንግግሮችን ሲያደርግ እኔም አንዳንድ ቦታ ኮንፈርተብል አልሆንም። ግን ደግሞ አገሪቷ ያለችበት ቦታ ስታስብ አንዳንዴ በቃ የሚያስወጣ ይመስለኛል። በህግ የምንዳኘው ብዙ ነገር የለም። በጣም አሁን እኮ ጥሩ ነው ያለ በእኔ እናንተ ሴንስ ካደረግ ነው ለእኔ እናንተ እኮ አይከብድም። ግን የሚከብዳቸው ሰዎች አሉ። እውነቴን ነው። ምክንያቱም አሁንም እኔ ሁሌ እንደምለው ነው የአንዱ ቁስል ለሌላው ፈውስ አይነት ነገር እየመሰለው ነው አሁን እንዲህ አይነት አየህ መገፋፋት የሚመጣው። ይሄንን ራሱ አሁን አብይ ራሱ ዶክተር አብይ ራሱ ኮንትሮቨርሻል እየሆነ ነው። መሆን የለበትም እሱ በጣም ተቆጥቦ የሚሰራውን መስራት የሚናገረውን መናገር በቃ። ንግግርም ደግሞ እኔ አሁን እዚህ ጋርም እንደው አይ ዶንት ኖ ከተሰማው አላውቅም ይበዛል፣ ብዙ ንግግሩ ይበዛል። በጣም ቁም ነገር አለው። ጥሩ ነው፣ ቆንጆ ነው፣ በጣም ሻርፕ የሆነ ነው። ዲቴል አለው። ኤግዛክትሊ እንትሩ ዲቴል አይጨርሶ ፍትፍት አርጎ ማግረሶ ይፈልጋል። ምክንያቱም ምን ይባል ነገር አለ መሰለ ለጠቢብ ሰባት ቃል ትበቁ ለጠቢብ ጥበበኛ ለሆነ ሰው አንድ ቃል ይበቃዋል ነው ያለው ጠቢቡ ሰለሞን አይደል እንዴ? በቃ ወደ ስራ መሬት ላይ ወደ ሞረን ነው እኛ መሄድ ያለብና፣ ልማት ነው የሚያስፈልገን፣ ኢኮኖሚ ነው የሚያስፈልገን። እውነት ስለዚህ እናውራ፣ ብዙ ኢትዮጵያኖች ስለዚህ እናውራ። ግድ የለም ይሄ መሳሳቡ ይቅር። ሁለተኛ ይሄ ግነት ክብረት ምናምን የሚባል ነገር ምንድን ነው? በቃ እኔ ዛሬን ነው የማውቀው። እኔ ትላንትን አልኖርም፣ ትላንትን አልነበርኩበትም። ዛሬን ነው የማውቀው በራሴ እኔ በህይወት ያለሁበትን ዘመን አውቃለሁ። የበፊቱን ግን ፉትፕሪንት ማጥፋት አይደለም የያዝኩት ዘመቻ፣ ግን ከዛ የተሻለ ለመስራት ነው እኔ የምፈልገው። ታንክ ዩ ሶ ማች አዲ። አዎ እዚህ ላይ እንስራ። አዎ ሁለተኛ ምንድን ነው መሰለ፣ በቃ በዚሁ በተለመደው መንገድ ብቻ ፌሚሲቲ ይታያል። ደስ አለኝ እኔ ማየው። ይሄ ጀስት የሚዲያ ፌሚሲቲ በቃ
ሁሉም ቻንሱን አግኝቶ እንደፈለገ ጥሩ ተናገረ ለመባል የሚደረግ ጋጋታ ይታያል። በተለይ በዚህ በአማርኛ የሚቀርብ ነገር በጣም ታፍ ነው። ስንል ሰው ማር ሊሆን ይችላል፣ ከውስጥ ግን ኮሷል። መጠንቀቅ መቻል አለብን፣ ትውልድን እያቀጨጭን እንዳን እና መጠንቀቅ አለብን። ይህንን ነው የምለው። አመሰግናለሁ በጣም ዘግተውታ በስተ ሀሳብ አስርጇል። አሁን መስፍኔን አስገብቼ ጨርሳለሁ። ታንክ ዩ ሶ ማች አዲ። መስፍኔ አዳርጊያል። ሄይ ወዳጄ፣ ሰላም ነው? እንዴት ነህ? አለን አለን። እንትኑ የለም ደጋሻው ምናምን ስትላን ደግሞ የጠመጠምከው እንዴት አባቱ እንደሚያምር ደግሞ ትላንት ጠምጠመ ያረከው ነገር። አማን ነው ደሱ፣ እንዴት ነህ? እንግዲህ ስታወሩ እየሰማሁ ነው እና እኔ አንድ ነገር ብቻ ተመልካቾችንም ተናጋሪዎችንም ልጠይቅ ፈልጌ ነው። ግጥም ጻፊዋ ብሔሯን ተናግራለች እንዴ? ብሔሯን ተናግራለች? ደሳለኝ ሰምተህ ታውቃለህ? ከአማራ ነው የመጣሁት ወይ ከወላይታ ወይ ከትግሬ ወይ ከኦሮሞ ነኝ እኔ ብላለች እንዴ? አላለችው። ግን የሚታወቅ ነገር አለ መስፍኔ፣ አሁን እኛ ሀገር ጠባብ ከተባለ ማን ነው የሚመጣው? ትምክህተኛ ሲባል ማን ነው የሚመጣው? እንደዛ የተለመደ ነገር አለ ነው። አይ ደሳለኝ፣ አንተ ሰይጣንን በምታዳምጥበት ጆሮ ሁሉም ያዳምጣል ብለህ ማሰብ የለብን። እቺ ልጅ ይህን ግጥም በተለያየ መድረክ ላይ አንብበዋለች። ዛሬ የተጻፈ አዲስ ግጥም አይደለም። ሂዱና ዩቱብ ውስጥ ግቡና ይሄንኑ ግጥም የማጀቴ ምን የሚል ግጥም ማአት ጊዜ ነው ያነበበችው። ዶክተር አብይ አውደ አመት ነው፣ ልዩ አዲስ አመት ነው። በዚህ ፕሮግራም ላይ ማን ነው ምን እንደሚናገር፣ ማን ነው ግጥም የሚያቀርብ፣ ምን አይነት ዘፈን ነው የምዘፍኑት እያለ እያንዳንዱ ፕሮግራም አዘጋጅ ነው እንደ ዶክተር አብይ። እሱ ልክ ነህ፣ እሱ እስማማለሁ። ምን ነው ትልቁ የኦሮሞ ብርቅዬዋ ደራርቱ ቱሉ የተናገረችው ንግግር፣ ፍቅር የሆነ ንግግር። ምን ነው ተቀብለን እንዲህ ነው ኢትዮጵያ እያላለው አንድ ህፃን የተሰማትን። ኦሮሚያ ክልል በኦሮምኛ በየቀኑ የሚገጠመው ግጥም ለጆሮ የሚከብዱ አይደለ እንዴ? የኦሮምኛ ስለማይሰማ ነው። ሌላው እንትኑን ያሉት እሳ አሁን ቅድም ሁለት ልጆች ያወሩትን ሰምተህ ከሆነ ግጥሙን ትግጣም የትም ታደርግ መድረኩ ባለስልጣናቶች ቁጭ ባሉበት ቦታ የሰውን ክብር የሚነካ ግጥሞች እንተማለ እንዴ? በኦሮምኛ የማያቀራርቡ ሊባሉ የማይገቡ ኦሮምኛ ተናጋሪ እንሰማለን እኮ የማቅራራት የመፎከር። እኔ ልንገር ለህሌናዬ ነው መሞ እዚህ ቦታ ላይ ፈስ ያለበት ዝላ አይችልም ከተባለ መንጋ መባሉ ሻሸመኔ ላይ ተዘቅቆ የተገደለው መንጋ አይደለም እንዴ? አዋሳ ላይ ያ ሁሉ ታቦት የተቃጠለው መንጋ አይደለም? 60 ሰው የተገደለው መንጋ አይደለም? ጎንደር ላይ ቤትና ንብረት የሚቃጠለው በመንጋ አይደለም? በየመገዱ መኪና አቁሞ ስኳር የሚዘረፈው በመንጋ አይደለም? የደቦ ፍርድ ኢትዮጵያ ውስጥ አልነበረም እንዴ? መልካም ለነጻነት የታገለውን ትግል ነጻነት የታገላችሁ ብላ አልተሳደበችም። የመንጋ ፍርድ ግን የለም ብለን ነው የምናምነው? ያ ነጻነት ነው ያ ትግል ነው ብላችሁ ነው የምትገምቱት? ሰው ዘቅዝቆ መግደል፣ ቤተክርስቲያን ማቃጠል፣ 60 ሰው ምንም አማቀውን በቢላዋ የማረድ ማቃጠል፣ ይሄ የመንጋ ፍርድ አይደለም እንዴ? አስነዋሪ የአስነዋሪነት ድርጊት የኔ ነው ብሎ መቀበል ራሱ የሞራል ውድቀት ነው ለኔ። እኔን አይመለከተኝም እንደ ኦሮሞ። የኦሮሞ ባህል
ታሪክና ማንነት በመንጋ የሚያምን ህዝብ ሳይሆን ጨዋ ማህበረሰብ ነው ብዬ ነው የማምነው። ድርጊቱም ፈጻሚዎችም ኦሮሞን አይወክሉም ብዬ ነው የኮነንኳቸው። ሻሸመኔ ላይ ምንም የማያውቀውን ሰው ዘቅዝቆ በአፍሪካ ደረጃ አስነዋሪ ድርጊት የፈጸሙ በኦሮሞያው ምድር ላይ ነው። ያ መንጋ አይደለም? ከመንጋ ግን ሌላ ስም ብሰጠው አይሻልም? ሰውኛ ስም ብሰጠው የሰውኛ ስም ብሰጠው መንጋ ከምባል መንጋ መባል መንጋ ማለት በደቦ የምትፈርደው ነው። ቃሉን ነው እንግዲህ ቃል መምረጥ ከሆነ ሰይጣንን ናትናኤል ወይም የሆነ የሚያምር ስም መስጠት ከሆነ ካልሆነ መስጠቀር ልጅቷ የጻፈችው ይህን ጽሁፍ ደግሞ ትናንትና ቤተ መንግስት አይደለም ሆን ተብሎ ሁን እኔ አላቅም። እሱን የመጀመሪያ ስሰማ ነው ከአንተ በተለያየ መድረክ ላይ የገጠመችው ያነበበችው የሰማነው ግጥም ነው። ግን ምንድን ያደረገችው ከተለያየ ከግጥሞቿ ውስጥ ለዛ መድረክ በሚመጥን መልኩ ይዛ መጣለች። መሪ ብላ ዶክተር አብይን ሰደበች እዛ ቁጭ ብላ። መሪ ያለችው እኮ አንተም ቤትህን ለመራሆ ቤትህን ማስተዳደር አቅቶ ምስትን ከፈታ መሪ ነህ። መሪ ማለት የጠቅላይ ሚኒስቴር ብቻ ነው እንዴ ስሙ? መሪ ማለት የፖለቲካ ፓርቲ መሪ ነው? የቤተ ክርስቲያን ጉዳይ መሪ ነው? እኔ ብትላ ከኋላ ቪዲዮ ስሰራ ትቀናለች እና ሮጣ ብቅ ትላለች ለመታየ መሪ ነች እሷ። እና ወንድሞቼ ነገሮችን ለምንድን ነው ወደ ራስ የሚወስደው? አንድ ቀን ብዬ አንድ በእኔ ቪዲዮ ላይ እንትን መስፍኔ በብዙ ሀሳብ እስማማለሁ። ምንም ጥያቄ የለውም። መድረኩ ላይ ግን ቲሙ ላይ ግን መድረኩ ላይ እሺ፣ አንድ ነገር ብቻ ቀን አንድ ተረት ተናግሬ ነበር። በአመት በዓል ጊዜ ደሃ በግ ይሰርቅና ይበላል። ከዛ የዱሮ አባቶች ዋና ፍርድ ቤታቸው እምነት ነው፣ ወይ በቁርአን ወይ በባይብል ሰብስቦ ኑ ማሉችን በግ የሰረቀ ካለ ሌባው እንዲምል ሲባል ከሰረቀ አይምልም። ዱሮ ሰው እግዚአብሔርን ስለሚፈራ ማለት ነው። የሰማዩን ህግ ነው የሚያከብረው ከምድራዊ ህግ ማለት ነው። ከዛ በግ የሰረቀ ተብሎ ህዝብ ይሰበሰባል። ኑ ተብሎ ተሰበሰበ። አንዱ በወቅቱ ታጣቂ ምን ያደርጋል? ምንቶፉን አቀባበለና ልክ ወደ ሰው አገኘሁት ሌባ ልግደለው እዚህ ውስጥ ነው ያለው ብሎ ጥይቱን አቀባብሎ ወደ ህዝቡ ሲዶት ሌባው ተነሰና ሩጫውን ቀደደው። ሌባው ሳይኮሎጂካሊ መስረቁን ስለሚያውቅ እኔን ነው ያለው ብሎ አወቀኝ ብሎ ሮጠ። አሁን የመንጋ ኃላፊ እኛ ነን ካላሉ በስተቀር መንጋ ማለት ነውር ስራ የሰሩ ሰዎች እንጂ ጥሩ ስራ የሰሩ ሰዎችን አያመለክትም። መንጋ ተብሎ ስም የተሰጠው ሰውን በአደባባይ ላይ የሰቀሉ፣ ቤተ ክርስቲያን ያቃጠሉ፣ ሰውን ያቃጠሉ፣ በመኪና አቁሞ የሚዘርፉ የደቦ የመንጋ ፍርድ ብለን ይሄንን ቃል የሰጠነው ለወንጀለኞች ነው። የወንጀለኞች ስም ማለት ህግ እያለ ህግ በራስ መወሰን እንጂ ስርዓትን የታገሉ ጀግኖች ወንድሞቻችን ወጣቶችን መንጋ ያለ ቃል አይደለም። ይህ ቃል ከትግሉ በኋላ የመጣ የደቦ ፍርድ ነበር። ወያኔ ከወረደ በኋላ ሁሉም በሰፈሩ የጌታ አለቃ እሱን ብትል ጥሩ ነበረ። ሁለቱንም ብትገልጽ ጥሩ ነበረ። መስፍኔ መንጋ የነጻነቶቹን አንድ የማይካድ ነገር አለ። መስፍኔ አሁን የሆነ ነገር ሲባል የሚወስድ አካል አለ፣ የተሰጠ አካል። አሁን እነ 360 እነ ባልደራሶች የሚጽፉትን ነገር ታውቃለህ። ቄሮን በምን እንደሚስሉ ይታወቃል። ሶ የተጠለፈ ነገር አለ፣ ማይካደው ማለት ነው። ሶ እሷም ግጥሟ ውስጥ ሁለት ቦታ ብቻ ነው የከፈለችው። መንጋ አለ እዚህ እዚህ ደግሞ አንገት ደፍቶ ለማተቡ ብሎ የማይደራደር አደገኛ ንጹህ ቡድን አለ ኢትዮጵያ የሚል ለሁለት ብቻ ነው የከፈለችው። ሶ መንጋውን አንተ እንደዚህ ለይተህ እንደዚህ ያደረገ እንደምትል በዝርዝር ለመግለጽ ግጥም ባይፈቅድም፣ ነገር ግን ታጋዮችን ለይታ የምታመሰግንበትን መንገድ ብትጨምር ኖሮ ስቦ ለመከራከርም አይመችም ነበር። አንደኛው እሱ። ሁለተኛ ደግሞ ቦታው ሁኔታው ይህ እንደዚያ ግጥም ያስነብብበት ነው ወይ?
ለምሳሌ የአንድነት ቀን ነው፣ የአዲስ አመት መግባት ነው። ደስታለኝ ደስታለኝ ሮሮም እናመጣበት ነበር ወይ? ገጠሙ የተነበበው ስርዓት አልበኝነት ኢትዮጵያ ውስጥ በስቷል። መንግስት ያለው አይደል አሁን? ቆይ መንግስት በሰፈር እኔ ነኝ የሚል ቡድን በስቷል። እቺ ሰፈር የኔ ናት ብትመጣ ወዮል የሚል ስርዓት አልበኝነት በስቷል። ስርዓትን ታግሎ ማሸነፍና ስርዓት አልበኝነት ማንገስ የተለያየ ነው። ለነጻነት ታግለ ነጻነት ስላመጣ አንተ የነጻነቱ ባለቤት ነህና ሌላውን ነጻነት ማሳጣት ወንጀል ነው፣ የቦታ መቀያየር ካልሆነ በስተቀር። ግጥምና ዘፈን እኮ እንደ ሰሚው ነው፣ እንደ ፈቺው ነው፣ እንደ አዳማጩ ነው። እኔ ዘረኝነት የጻፈችው ለወያኔ መስሎኝ ነበረ ደሳለኝ። ምክንያቱም እኔ ዘረኝነት ባለቤቱ ወያኔ ብዬ ስለማስብ ማለት ነው። የዘረኝነት ፖለቲካ አራማጅ ከፋፋይ ፖለቲካ ስልጣን ዘመን ያደገበት ህዋቶች ናቸው ብዬ ስለማስብ፣ የልጅቷ ግጥም ያዳመጥኩት ለኦሮሞ ነው ብለው ሰዎች ለራሳቸው እንደነበሩ፣ ሌሎች ደግሞ ለኦሮሞ ፖለቲከኞች ናቸው የጻፉት ብሎ እንዳጨበጨቡ፣ እኔ ደግሞ ሳዳምጠው ለወያኔ ነው ብዬ ነው ደስ ያለኝ። ዘፈንና ግጥም ጆሮ ቴስት እንደሚያረገው እንጂ ልጅቷ ምን ብለሽ ነው የጻፍሽው ይሄንን ይሄንን ምን ለማለት ነው ብለ ብትጠይቃት የግጥሙን ስንኝና ስሜቷን እሷ በዚህ ከዚህ ከዚህ አውድ ውጪ ልትነግረን ትችላለች። እቺ ልጅ ኦሮሞ ብትሆንስ? ቤተሰቧ ከኦሮሞ የተወለደች ልጅ ብትሆንስ? አይ እኔ የጻፍኩት ወያኔዎች በሀገራችን ባመጡት ዘረኝነት ስርዓት አልበኝነት በመምጣቱ ለዚህ ነው ኦሮሞ ወንድሞቼ በመንጋ ስለተገደሉ፣ በመንጋ ስለታሰሩ፣ በመንጋ ሰው መግደል ማረግ ስላለ ለዚህ ነው የጻፍኩት ብትልስ ምንድን ነው የሚባለው? ዘሯን ጠቅሳለች፣ ብሔሯን ጠቅሳለች፣ ሃይማኖቷን ጠቅሳለች። ሰው ሆና ነው ስለ ሰው የጻፈችው። እሷ ከዚህ ንጹህ ነኝ ብላለች? ዘፈን የሚዘፈነው እኮ ግጥም የሚገጠመው እኮ ለእከሌ እከሌ ተብሎ አይደለም ወይ? የግለሰብ አንድ ግለሰብን ስም ጠቅሶ ከሆነ ዳይሬክት ታርጌት የሚያደርገው ደሳለኝ ነው። ደሳለኝ እያለ ስምህን እየጠቀስኩ አንተን ካሞካሸው ለአንተ ከገጠምኩ አንተን ነው የሚመለከተው። ኦል የሆነ ግጥም ስሜቱ ደስ ያለው ያለቅስበታል፣ ስሜቱ ደስ ያለው ይከፈዋል። ይሄ ከኦሮሞ ያስደሰተው ግጥሙ አለ፣ ከኦሮሞ የከፋው አለ። ከአማራ ዘረኛ የሆነ በዛ ኦዲዮንስ ውስጥ እኔን ያለው የሚል ያኮረፈ አለ። ለኦሮሞ ነው ይሄ ጽሑፍ የተጻፈው ብሎ ያ ሰውዬ ያለችው ግን ማንን ነው? እሺ ዘረኛ ትግራይ ነው ያ ሰውዬ፣ ንገሩት ለዛ ሰውዬ ጉልበታሙ ምናምን ያለችው ማንን ነው? ጉልበታሙ ነው ጆዋርን ብዬ ነው የሰማሁት። አንተና አንተ ማንም ብለህ ሰማህ? አንተ ማንም ብለህ ሰማህ? ለዚህ ነው ደስ አለኝ። አንተ ጆዋርን ጉልበተኛ ነህ ብለህ ፈርጆዋል ማለት ነው። ማንን ነው ብለህ ያሰብከው አንተ? እንደዛ ትሰል እንደዛ ትገምተዋል። በነ ስንት ነገር ሲያስቀይር እያየን አይደለን? መንግስት የሚይዘው አቶ በራ መቀሌ ቁጭ ብሎ መቀሌ ተደብቆ በሚሌ ገንዘብ ይዞ መንጋ የሚለቀው ለዛ ነው የተጻፈው ብዬ ነው የማስበው። እየተቆራረጠ ነው። ጉልበት እንዳለው አድርጎ ማንም ብለህ እሱን ብቻ ንገረኝ። እኔ ጉልበት የኔን ተውና፣ ማንም ብለህ ሰማህ? እሱን አሁን ቅድሙን ወያኔ ብለህ ሰማህ? እች ነው ማን ብለህ? ጌታቸው አሰፋ። ጌታቸው አሰፋ። ጌታቸው አሰፋን። ኦኬ። አዎ። አይገርምም። ኦኬ። ለዚህ ነው ግጥም ማለት ደለም ታውቃለህ? ግጥም ብዙ አላርፍ። ምክንያቱም ጉልበት ያለው ታንክ ይዞ በህግ ተፈልጎ ዞር በሉ ብሎ ኢትዮጵያ ውስጥ የተቀመጠ ጆር ምን ነው? ጆር እኮ ጆሮ ማለት ነው። መንግስት ማሰር ከፈለገ ዛሬ አንጠልጥሎ ማዕከላዊ ማስገባት ይችላል።
ዷር ለምን ጉልበት አና ላስብ ለዛ ምችል አይመስለኝም እንዴ ደሞ ለማችልም ከመንግስት ይበልጣል እንዴ ዷር እሱን በእንትን ላውራን ቻለ ሚዲያ ላይ ማች ይችላል ግን እኔ እንደዛ አላስብ አረ አንታውን ቄሮ ከጆር ጀርባል ቄሮ ሚዲያ ላይ የተንጫጫው ብቻ ነው እንደሚመስል ጆር የሚቃወሙ ሚሊዮኖች አሉ አብይ የሚቆርጥ ሳይለንት ክለሩ ነው ያው ድምጹ ዝጥ አረገ የማይናገረው እኔ ሽንኩርቴን እሸጣለሁ ሽንኩርቴን እሸጥበት ቦታ የከለከልከ ቀን ቢላዋን እየመጣለሁ ሚል ኢሚሊየን ኦሮማን ይሄንን አትሳሳቱ በደል ወጥቶ የጮህና ያለቀሰ ለቅሶ ስለሚሰማ እቤቱን ዘግቶ የሚያለቅስ ግን ሚሊየን ህዝብ አለ ኦሮሞ በአንድ ሚሊየን እና በሁለት ሚሊየን ህዝብ ቁጥር ነው እንደ ፖፑሌሽኑን መጥለፍ ከዚህ ዛግር ለከረ ኦሮሞ 6 አመት 7 አመት እዚህ ሚኒሶታ ሲቀመጥ ሰልፍ ያረጋል ሁሉ ጊዜ ከ1000 ከ2000 ሰው በላይ ሰልፍ ወጥቶ አቀረ ለማና አብይ ኢትዮጵያ 3 ናት ብሎ ሲመጡ ስታዲየሙን ጥቅ ብሎ ይመላው ኦሮሞ ለምንድን ነው ያው ሁሉ የወጣው ኢትዮጵያን ስለሚፈልግ በኢትዮጵያዊነቱ መኖርን ስለሚፈልግ ባይሆን ኖሮ ለማና አብይ መጡ ቀን ያ ስታዲየም አይሞላም ነበር ልክ እንደ በፊቱ 1000 2000 ሰው ሰልፍ የሚወጣው ነበርም ይመጣው ለምንድን ነው የመጣው ያህል ሳይለንት ድምጽ ናቸው የማይናገሩ የውሳኔ ቀን ወጥቶ ውሳኔ የሚሰጡ የሚጮጮትና የማይጮጮትን ሚዛን ላይ ማስቀመጥ አይቻልም የማይጮሆ ድምጽ ብዙ ነው ወንድሜ ስለዚህ አሁን አንተ ሴንስ ያረከው ይኸውልህ እኔ ግጥሙን እኔና አንተ እንላያለን እኔ ጉልበተኛ ኢትዮጵያ ውስጥ ግታቸው አሰፋ ነው ብየሩ ማለት ገንዘብ አለው ታንኪ አለው በፍርድ ቤት ተፈልጎ አገሪቷን ያመሰ ያለው እኔ ሳዳመጥ ለጌታቸው አሰፋ ነው ብየሩ አንተ ደግሞ ጉልበተኛ ጆዋር ነው ብለህ ስለታል ያው ጌታቸው አሰፋ ትንሽ ተረስተዋል እኮ ሰሞኑን አሁን ስለሱ ሲወራ ሰምቼ አላቀም ትንሽ ተረሳ ጌታቸው አሰፋም ህዋትም ምንም በቃ ከና ጌታቸው አሰፋ ቢያዝ ኖሮ ኢትዮጵያ ሰላም ትሆን ነበር በኢትዮጵያ ጆል በግ ተፈልጎ ነው እንዴ በጉልበት የተከለከለ በግ ተፈልጎ እኮ መከላከያ ማዝ ያቃተው ጌታቸው አሰፋ ነው መቀሌ ድራፍቱን እየጠጣው ስኪኑ እየጠጣ አገር ያመሰ ያለ ያ ግጥም ጌታቸው አሰፋን እንጂ ጆር ጉልበተኛ ነው ምን ጉልበት አለው ጆር መንግስት እኮ መሳሪያ አለው ጆርን አንስሮ አምባገነን ዲክታተር መንግስት መሆን ከፈለገ እየገደለ 100 አመት መግዛት ይችላል ዋናው ሰራዊቱንና ፖሊሱን ብቻ ጥሩ ደሞዝ መክፈል አምባገነን ምን ይግነ ነው ከዚህ በኋላ አምባገነን ሆኖ መቀጠል ብቻ አይመስለኝም እየማትክ ትኖራለህ ማለት ሁሉም እንትኖች እንደው ክልሎች ወንድሜ ይኸውልህ አምባገነን ኢትዮጵያ ውስጥ አምባገነን በሆን 50 ፓርቱን ለራስ በሆርት ገዛለ 50ውን ፓርት በጉልበት ታስተዳድራለ አለቀ ምክንያቱም ኢትዮጵያ ውስጥ ያለ ፖለቲካ አፍሪካ ውስጥ ያለ ፖለቲካ የኢኮኖሚ ችግር ነው ገንዘብ ከሰጠ ደስታለኝ እናቱን ይገላል በኢትዮጵያ ምንም ችግር የለም እንኳን በአፍሪካም ኢኮኖሚ እስካላ አደገ ድረስ ዲክታተርሺፖች ኃይለኛ የሆኑ መሪዎች አንተን ወንድምን በገንዘብ ይገዙና አንተ ላይ ያስተክሳሉ ወንድም ገንዘብ ካገኘና ጥሩ ህይወት ካገኘ አንተ ላይ መተኮሱን አይቶ መሪዎች የፈለገ ነገር ከፈለጉ ኃይለኛ ሆኖ እስከሚገዙ መግዛት ከፈለጉ አብይ አህመድ ኃይለኛ መሪ መሆን ከፈለገ መከላከያንና ፖሊሱን በደም ባርጎ ያገሪቷን ባጀት እነሱ መቀለብ ነው ምን ታመጣለ ዳውን ዳውን ልትል ትችላለህ እጪ ወጣ በኃይል ከሆነ ወያኔ ስለወደቀ አቆዛ ይበለጠ በኃይል ወያኔ እኮ የወደቀው ፖሊስና መከላከያው ስላልተባበረው እኮ እነ ለማዛው ውስጥ ፖሊስና መከላከያውን ስላደረጁት ነው ሌላው ሰው እንደማያደራጅ በመጣው እነሱ የመጡበት መንገድ የማይከተልም ህዋቶች የተሸወዱት የቱ ጋር መሰለ እላ ያሉ አመራሮች ብቻ ነበር ተራ ወታደር እንደ አገር መሪ እንደ አገር ህዝብ አልቆጠሩትም ነበር ፖሊሱን
የታችኛውን ያመራረቀኑ ጀነራሎቹ የራሳቸውን ሆድ ሞሉና ተራ ወታደሩን ረሱ። ወያኔ አሁን አብይ ደግሞ ዲክታተርሺፕ መሆን ካሰበ ወያኔ የወደቀበትን ደካማ ጎን ለይቶ ስለሚያውቅ ከፈለገ ፖሊስንና መከላከያውን በደንብ አድርጎ አንጭቆ አንተ መርገጥ ይችላል። መርገጥ ከፈለገ ልጁ አይፈልግም። እኔ እስከሚገባኝ የዛ አይነት ተፈጥሮ ያለው ሰው አይመስለኝም። ሳስበው በግሌ ማለት እንደ ዲክታተር ለመሆን ቀላል ነው ልልህ ፈልጌ ነው። ነገር ግን እዛ ቤተ መንግስት ውስጥ ከተላለፈው መልካም ነገሮቹ ለምን አይወሩ? ማለት መልካም ነገር ኢትዮጵያዊነትን፣ በጋራ መኖርን፣ ደራርቱ ቱሉ የተናገረችው ንግግር ሽማግሌው ሰውዬ ሽማግሌው የተናገረውን የራሱን አጽያት እኮ የተናገረው እኔ አጽያተኛ ነኝ፣ እግዜር የካርኩ ሰው ነኝ፣ ለትውልድ ይህን ኢትዮጵያ ባንዲራ ማስረከብ የምችል ሰው አይደለውም ብለው ለሌሎቹ የ66 ፖለቲከኞች ያስተላለፉት መልካም መልእክታቸው ለምን እንደዚህ ከብዶ አይነገርም? እቺ ህፃን ልጅ እዛ ቤት ይዛ የመጣችው ግጥም ትናንትና ገጣሚ ብትሆን ኖሮ አዎ ዳቁም ክብረት ነው፣ ዳንኤል ክብረት ነው ጽፎ የሰጣት በሷ አስነበበ ብለን ልንጮው እንችላለን። እቺ ልጅ እንደዚህ አይነት ግጥም ማቅረብ ከጀመረች 2 ዓመት አልፏታል። የተለያየ ግጥሞችን በመጻፏ ሶ አሁን ዶክተር አብይ ነው ኦሮሞን ለማሰደብ ይህን ግጥም ያጻፈ። ራሱን ከዶክተር አብይ በላይ ኦሮሞ ሊሆን የሚችል ሰው ማን አለ? እስኪ በኦሮሞነት ከሆነ ማለት ነው። እንግዲህ ውጪ ስትሆን ራስን መላክ ታደርጋለህ። በቀለ ገርባን ቤተ መንግስት ብታስገባው ከዚህ በላይ ኃይለኛ ዲክታተርሺፕ ነው። ምክንያቱም ኦሮሞን ብቻ አስደስቶ ኢትዮጵያን መምራት አይችልም። እሱ አሁን ውጭ ሆኖ እንደሚያስብ ጀዋር ወስደ ቤተ መንግስት ብታስገባው ኦሮሞን ብቻ እዛ ቤተ መንግስት ሰብስቦ ኢትዮጵያን ለአንድ ቀን መምራት አይችልም። ኢትዮጵያም እሱም እላው ላይ ትናዳለህ። እንደ ኢትዮጵያ ፖለቲከኛ አንድ ማህበረሰብን ወክሎ የሚመጣ መሪ የሚጠበቀውም እንደውም የራሱን በድሎ ሌላውን ማህበረሰብ ባላንስ ማድረግ ወያኔ ጠላ ነው ይሄው በራሳቸው ብቻ ነው የሚበሉት ብለን ነው አይደለ? ወያኔን የጠላ ነው ራሳቸውን ሰብስቦ ከዘበኛ እስከ ቀማኛ ድረስ የትግራይ ተወላጅ ብቻ ነው ያደረጉት። መለስ ዜናዊ ወደ ህዝብ ቀርቦ አያወራም፣ እራሱን ኮንፍሶ በቴሌቪዥን ብቻ። አብይ ደግሞ አሁን ሰው በመሳሙ ይሰደባል። ለምን ሰው ሳመ? አምንም መለስ ዜናዊ ተብሎ ነበረ ህዝብ አምንም ወደ ህዝብ አይቀርብም። ዛሬ ደግሞ ይሄ ልጅ ሰው መሳም ሲጀምር ዝም ብሎ ሰው የሚስም። እኛ እኮ መልአክ እንኳን ቢመጣ የሚያስተዳድረን ህዝቦች አይደለም። እንደታል መለስ ምን ብለን ነበረ ስንወቅሰው የነበረ? ወደ ህዝብ አይቀርብም፣ ህዝብ ይንቃል፣ ህዝብ አያምንም። በቴሌቪዥን በአመት አንድ ቀን ወጥቶ ነው የሚናገረው። የት እንደሚውሉ የት እንደሚያድሩ እንኳን አናውቀውም። ከቤተ መንግስት በረራ ሲደረግ እኮ መለስ ወደ ውጪ ሊበር እንኳን በሚሄድበት ጊዜ ከቤተ መንግስት እስከ ቦሌ መንገድ ማለፍና ዞር ማለታችን፣ ይሄ ሰው በራሱ መኪና እየነዳ ነው ሄዶ ኤርፖርት የሚታፈር። ይሄንን ስናይ ደግሞ ለምን ሰው ይስማል? ለምን ሰው ይቀርባል? ራሱን ለምን ያረክሳል? ለምን ዲክታተርሺፕ ሆነን ወደ ህዝብ የማይቀርብ መሪ ከሆነ ኮራ፣ ወደ ህዝብ ቀርቦ የሚስም ከሆነ ደግሞ ራሱን አረከሰ። ታዲያ ይሄ ከገጀርባ ያለ ገብርኤል እንኳን ከመጣ እኛን መምራት የሚችል አይመስለኝም። በዚህ አጋጣሚ እኔ ግጥሙ የተጻፈው በእኔ ሴንስ ለጌታቸው አሰፋ ነው፣ አንተ በአንተ ሴንስ ለጀዋር ነው። በዚህ እንላ አይደሳል። ታንክ ሶ ማች፣ አስተያየትን በክብር ተቀብያለሁ። እንግዲህ ታንክ ዩ አባ፣ ያ በጣም አመሰግናለሁ። ቋሚ አቋም አለ፣ በርታ። ኢትዮጵያችንን ሰላም ያደርግልን።
እኔ የጎበነ ዳጤ ነኝ አይ ኢትዮጵያ ፋውንደር እንዴት ያወላውላል? እኛ እኔ የጎበነ ዳጤ ልጅ ነኝ። ጎበነ ዳጤ ኢትዮጵያን መሰረተ ድንጋይ ጣለ። የኢትዮጵያ አባት ፋውንደር ነው። አንድ ቀን እውነት ይወጣና ኢትዮጵያ መስራች ጎበነ ዳጤ ነው ተብሎ አዲስ አበባ ላይ ሀውልት እንደሚቆምለት እኔ ቢያቅተኝ እኔ ሜላላ ልጅ ታስፈጽማለች ብዬ እየታገልኩ ነው። ግቤ ኢትዮጵያን መሰረተ ድንጋይ የጣለ ሰው ጠላት ተደርጎ ተፈርጆ ኢትዮጵያን የገደሉ ጀግና ተብሎ የተሾሙባት አገር ናት። ጎበነ ዳጤ ያኔ በጉልበት ኢትዮጵያን ባይመሰርት ወይ አንተ ኬንያ ነው ያለው ወይ እኔ ጅቡቲ ነው ያለው። ዛሬ ኢትዮጵያ የምትባል አገር ላይ ቁጭ ብለን ባልተጣላን ነው። ኦኬ ቴንክ ዩ በጣም። አገሪቷን እንደ አገር መስርቶ የሰጠን ሰው ጠላት አድርገን ፈረጀ ነው አገር የሚያፈርሱ ባለ አገር ተብሎ የተወራባት። የኔ አባት ቤት ባይሰራልኝ ኖሮ እኔ የት ውስጥ ነበረ ማለት። ጎበነ ዳጤ አገር ባይመሰረት ኖሮ ኢትዮጵያኖች ዛሬ ስለ ኢትዮጵያ ያወሩ ነበር ወይ? ስለ ኬንያ ነው የሚያወሩት ወይ ሱማሌ ነው የሚሆኑ? ስለዚህ ጎበነ ዳጤ የኢትዮጵያ ፋውንደር ነው። አንድ ቀን እኔና አንተም የሱን ውለታ ሀውልት እናቆምለታለን። እውነት የተገለጠልን ቀን መልካም ጊዜ ያደርሰን። ታንኪዩ መስፍኔ፣ መልካም ምሽት። ዘግተ ወጣ። እኔ መዝጋት አልችልም። ብዙ ደሬ ሁለት ደቂቃ እያልከው በቃ እዛው ደምድመህ ደሬ ገብተ ወጣ። ትንድሉን አልሰጠኝም። ለምን ባይት ማድረጊያ ወጣ ብለህ ተመለስና ልጨርስ ነ አይመስልም። ያ መስፍኔ ያው የታወቀ ነው። ይህን ሁሉ ዓመት አንድ ሀሳብ ነው የሚያቀርበውና ደሬ አልፈቀደልኝም። ሁለት ደቂቃ ስላልክ ላስገባ ነበር፣ እንግዳም ስለሆንክ እንግዲህ ምንም አንድ ድል ልሞክር ደሬ ሁለት ደቂቃ ስላልክ፣ ካልሆነ በቃ መልካም ምሽት እንደሆነላችሁ እመኛለሁ። ዋን ሚኒት ደክሞኛል፣ ማረፍ እፈልጋለሁ። ካሰብኩት ሰዓት በላይ ነው ብዙ ያወራ ነው። ሌላ ጊዜ በሰፊው እናወራለን። ሰዓት መገደብ ሊኖርብኝ ይችላል። ዋናው ሀሳብ ሁለት ሀሳቦች ሁለትና ሶስት ብዙ ያልተራራቁ ሀሳቦች ናቸው። ውሳኔው የራሳችን ነው። ሜዳ እንደ ሜዳ ሀሳቦችን ማቻቻል ነው፣ ማደማመጥ ነው። አት ኤንድ ኦፍ ዘ ዴይ በዚህም ጎራ ቆም በዚህም ጎራ ያለችን አንድ ሀገር ነች። ያን ያለችን አንድ ሀገር ሰላሟን ጠብቀን አንድነቷን ጠብቀን እንኖር እላለው። ይሄ አዲስ ዓመት ነው። አዲስ ዓመት እንደመሆኑ መጠን የሰላም እንዲሆን የብልጽግና እንዲሆን እመኛለሁ። የምንግባባበት ዓመት እንዲሆን የምንከባበርበት ዓመት እንዲሆን እመኛለሁ። እየመጣ ያለውንም የእሬቻ በዓል ደግሞ በጣም በሰላም የምናከብርበት አይ ቲንክ አዲስ ታሪክ የሚመዘገብበት በጣም ሀገራዊ በዓል እንደሚሆን እመኛለሁ። በዓሉ በጣም የሰላም እንደሚሆን እና ደግሞ ከለርፉል ደሬ እየዘጋው ነው። ሁለት ደቂቃ እሺ፣ እንዳትጠፋ ብዬ ነው በዚሁ እና ይህን መልካም ምኞት በዚሁ ጨርሳለሁ። ደሬ ሁለት ደቂቃውን ወስዶ ይጨርሳል ማለት ነው። ደሬ ሰጥቻ ለምን ምልክት እየሰጠ ከሆነ አላውቅም። ኖ አንሰር ነው የሚለኝ ደረጀ። አይ ዶንት ኖ ዋይ። ስለዚህ ምንም ማድረግ አልችልም። መልካም ምሽት ይሁንላችሁ። እግዚአብሔር በሰላም ይጠብቀን። መልካም በዓል።